እግዚአብሔር ፈቅዶና ወዶ ሁለት ፕሮቴስታንት የነበሩ ይቅርታ የነበሩ ወደ ህብረቱ የተቀላቀሉ፣ ከዛ አንድ ደግሞ ወደ እስልምና የሄደ ወንድማችን ደግሞ ወደ ህብረቱ የተቀላቀለ፣ በአጠቃላይ ሶስት ወንድሞቻችን ወደ ህብረቱ ተቀላቅለዋል። እግዚአብሔር አምላክን የምር በጣም ደስ የሚል ቀን ነው፣ ደስ የሚል ቀን ነው። ወንድማችን ሜይ ቢ እሱም አለ አይ ቲንክ ጆርኒውን ሼር ያደርገናል። ወደ እስልምና ሄዶ ነበር ወንድማችን። በተጨማሪ ደግሞ አይ ቲንክ ወንድማችን ናትናኤልም ኤክስፒሪየንሱን ሼር አድርጓል። እዮባ ሜይ ቢ እኔ አላጋጠም እሱም ያደርገናል። እሱ ደግሞ ከፕሮቴስታንት ነው የመጣው፣ አገልጋይ የነበረ ወንድማችን ነው። ባለፈው ጊዜ ቲክቶክ ላይ መጥቶ እንዲሁ ሀሳቦች ላይ ስናወራ ነበረ። እግዚአብሔር ፈቅዶ ደግሞ በበዓለ ጰራቅሊጦስ መንፈስ ቅዱስ ለሐዋርያት በገለጠበት ቀን፣ ቤተክርስቲያናችን በምታከብርበትም ቀን ከውሃና ከመንፈስ የእግዚአብሔር ልጅነት አግኝቶ ወደ ቤተክርስቲያን ህብረት ተጨምሯል እና ሁለቱም እንግዲህ ያካፍሉናል ማለት ነው። እንግዲህ ትላንትና በምስጢረ ስላሴ ዙሪያ ላይ የአንድነትና ሶስትነት ምስጢር ነገር ተማምረናል። ከቃሉ ትርጉም ጀምረን እንዲሁም ደግሞ ምስጢራ ሲባሉ ምን ማለት ነው፣ አማር ሲባል ምንድን ነው፣ የቤተክርስቲያንን መረዳት እንደዚህ ተምረን ነበር፣ ትላንት ተነጋግረን ነበር። ከዛም ባለፈ ደግሞ በብሉይ ኪዳንና በአዲስ ኪዳን ያለውን ደግሞ መገለጥ ደግሞ አይተናል ማለት ነው፣ በመጽሐፍ ቅዱሳችን በተጨማሪም በአባቶች ትምህርት አይተናል ማለት ነው። አሁን ደግሞ ዛሬ እንዲሁ በአጠር ባለ ነገር ደግሞ ምን እናያለን ማለት ነው፣ የተነሱት ምንፍቅናዎችን እናያለን ማለት ነው። እንግዲህ በዘመናችን ውስጥ ብዙ አይነት ምንፍቅናዎች ተነስተዋል እና የመጀመሪያውና ተቀዳሚው ነገር በምስጢረ ስላሴ ዙሪያ ላይ ያጠነጠነ ምንፍቅናዎች በዘመናት ተነስተዋል። ለዚህም ደግሞ የመጀመሪያው ነገር ምንድን ነው? ካውንስሎች ወይም ደግሞ ጉባኤያት የምንላቸው እነዚህን የምንፍቅና ትምህርቶች መልስ ለመስጠትና የቤተክርስቲያኒቷን እምነት ለመግለጽ ወሳኝ ሚና ተጫውተዋል ማለት ነው። ለዚህም የነገረ መለኮት ምንጭ ናቸው። አሁን በጉባኤያት ዙሪያ ላይ ስናወራ ሁላችሁም ልብ ማለት ያለባችሁ ነገር ምንድን ነው? አንዴ ቆይ እንቺን ነገር ልዝጋት። እንትን ስንል ትከፍቱታላችሁ። ምንድን ነው ማየት ያለብን? ጉባኤያት ላይ ጉባኤያት የዶግማ መጀመሪያዎች አይደሉም። ኦኬ፣ ኤኩሜኒካል ካውንስል ብለን ዓለም አቀፍ ጉባኤያት ብለን የምንጠቅሳቸው ጉባኤያት የዶግማ መጀመሪያዎች አይደሉም። ይልቁንስ በቤተክርስቲያን ውስጥ ያሉት ዶግማዎች ወይም ደግሞ መሰረታዊ ትምህርቶች በዛ ጉባኤ ይገለጣሉ ማለት ነው። ቤተክርስቲያኒቷ ትገልጣለች ማለት ነው። ስለዚህ የቤተክርስቲያን እንደመሆኑ መጠን በቤተክርስቲያን ውስጥ ያለውን አስተምህሮ አባቶች ይገልጣሉ ማለት ነው። ለዚህም ተጠቃሹ የመጀመሪያው ምንድን ነው? የጉባኤ ኒቅያ ወይም ደግሞ በ325 የተደረገው ጉባኤ ተጠቃሽ ነው የሚሆነው ማለት ነው። በዛ ጊዜ እንግዲህ ሁላችሁም እንደምታውቁት አሪዮስ ዲቪኒቲ ኦፍ ጋድ ዘ ሰን ወይም ደግሞ የእግዚአብሔር ወልድ አምላክነትን የካደ ነው። በነገራችን ላይ የእግዚአብሔር ወልድ አምላክነትን ብቻ ሳይሆን ተያይዞም ደግሞ የመንፈስ ቅዱስንም ደግሞ የሚነካ ስለነበረ ጉባኤው በዋነኝነት የተሰበሰበበት ነው ማለት ነው። እንግዲህ ሁላችንም እንደምናውቀው መጽሐፈ ምሳሌ ምዕራፍ ስምንትን በሚያነብበት ጊዜ አሪዮስ የወልድን አምላክነት ክዷል ማለት ነው። ትናንትና ደግሞ ስናይ ምስጢረ ስላሴ ፉሊ ጋድ እንደው አብ ወልድ መንፈስ ቅዱስ አንድ አምላክ የምንለው አብ አምላክ እንላለን፣ ወልድንም አምላክ እንላለን፣ መንፈስ ቅዱስንም አምላክ እንላለን። ለምን ሶስት አምላክ ኖሮ ነው? አይደለም። ግን ይልቁንስ አንድ ባህሪ ስላለ ያን አንድ ባህሪ ሙሉ ለሙሉ አብም ወልድም መንፈስ ቅዱስም የሚጋሩ ስለሆነ ነው። የአብ ባህሪ ያው ባህሪ የወልድም የመንፈስ ቅዱስም ስለሆነ አብ አምላክ ነው፣ ወልድ አምላክ ነው፣ መንፈስ ቅዱስ አምላክ ነው እንላለን። ለዚህም ቅዳሴ ማርያም አባ ሕርያቆስ እንደጻፈው አብ ፀሐይ፣ ወልድ ፀሐይ፣ መንፈስ ቅዱስ ፀሐይ፣ አብ መለኮት፣ ወልድ መለኮት፣ መንፈስ ቅዱስ መለኮት እያለ ይገልጻል ማለት ነው። ያ ማለት ግን የተለያየ ሶስት ማለት ሳይሆን ያው አንዱ ያለመከፈል አንዱ ባህሪ ሶስቱም ጋር ህል ሆኖ ስለሚኖር ገንዘብ ስለሚያደርጉት የራሳቸው ስለሆነ አንዱን ባህሪ አምላክ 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 ብለን ስለምንጠራ ነው ማለት ነው። ስለዚህ የመጀመሪያው ጉባኤ ላይ የምናየው ምንፍቅና በምስጢረ ስላሴ ዙሪያ ላይ ያለው ምንድነው? የመጀመሪያው የወልድን አምላክነት የካደ ምንፍቅና ነበር። ይህም ደግሞ በ325 በጉባኤ ኒቅያ አባቶች ከክርስቲያን ልቦና ጥርጣሬን አጥፍተው ሃይማኖትን አጸንተውልን ያለፉ ናቸው ማለት ነው። እንግዲህ በዋናነት ወልድ ፍጡር በመለኮቱ
ብሎ የተነሳ አሪዮስን ለመርታት የተደረገ ጉባኤ ነው። ግን ደግሞ ጉባኤው ይሄ ብቻ አይደለም እናያለን። ባጭሩ ምንድነው የመሰብሰባቸው ምክንያት? የእግዚአብሔር ልጅ ፍጡር ነው ብሎ የተነሳ አሪዮስ እንዲሁም ደግሞ ፎጢኖስን ዳህራዊ ስላለ እንዲሁም ደግሞ ጳውሎስ አምሳጤን ህድረስ ስላለ ከዛም ባለፈ ደግሞ ዋሊጦና ማኒን ምታስ ስላሉ ነመርቂያን ዝሩ ስላሉ ሐዋርያት በዚህ በሰበሰባት ቤተክርስቲያን ትልቁ ጉባኤ ተደርጎ ምንፍቅናቸው ተወግዟል፣ ሃይማኖትን አጽንተው አስተላልፈውልናል ማለት ነው። በዋናነት ምንድነው በዚሁ ጊዜ ከነዚህ ምንፍቅናዎች ባሻገር ዋናው የነበረው ደግሞ ሌላም ደግሞ የምንፍቅና ትምህርት ምንድነው ሞናርኪያን ሞዳሊስቲክ ሞናርኪያኒዝም የሚባሉ አሉ። ወይም ደግሞ የስላሴን አካል ስም ግብር ሶስትነት ክደው አንድ ገጽ አንድ አካል ነው ብለው የሚያምኑ ወይም ደግሞ ባጭሩ አሁን ላይ ባሉት ለምሳሌ አሁን ኦሊጂሰሶች እንደምንላቸው ማለት ነው ወይም ደግሞ ሰባሌዎሳውያን የምንላቸው ያንን ትምህርት በጣም ትልቅ የምንፍቅና ትምህርት ነበር። ምክንያቱም ዮሐንስ ወንጌል ምዕራፍ 10 ከቁጥር 24 ላይ እንግዲህ ሁላችሁም እንደምታውቁት አይሁድ ክርስቶስን ከበው ምን ብለውታል? እስከ መቼ በጥርጣሬ ታቆየናለ? አንተ ክርስቶስ ከሆን ገልጠህ ንገረን ብለውት ነው የነበረው። እሱ ደግሞ ምን ብሎ መልሶላቸዋል? እኔና አብ አንድ ነን ብሏል። በዚህ ክፍል ግን እኔና አብ አንድ ነን ሲል በምንድን ያለው? በባህሪ አንድ ነን ነው ያለው ማለት ነው። ስለዚህ የባህሪን አንድነት ተናገረ። በጊዜው ግን ልክ እንደ ሰባሌዎሳውያን የአካል መጠቅለል አልነበረም። ይሄ ክፍል ፍቺው ማለት ነው። ይሄ ክፍል የሚያወራው ስለ ባህሪ አንድነት እንጂ ስለ አካል አንድነት አልነበረም ማለት ነው። ግን ሰባሌዎሳውያን የምንላቸው ግን ደግሞ ሰባሌዎሳውያን የምንላቸው ወይም ደግሞ ሞዳሊስቲክ ሞናርኪያኒዝም የሚባሉት ግን የአካል አንድ የአካሉን ሶስት በእኛ በአካል ሶስት የምንለውን አንድ አድርገው መውሰድ እንዲሁም የግብሩንም እንደዛው ሶስትነት ክደው አንድ ገጽ አንድ አካል ብለው ነው የሚያምኑት። ስለዚህ ለዚህም ደግሞ መልስ ተሰጠበት፣ የእነሱ የምንፍቅና ትምህርት የተወገዘበት ትልቁ ካውንስላችን ነው። በዘመናት ውስጥ እንዲህ አይነት አሁን ላይ ኦሊጂሰሶች በሚባሉ ታውቋቸዋላችሁ፣ ልክ እንደዚህ አይነት ምንፍቅና የሚመስሉ በጊዜያት ውስጥ ነበሩ። ይህ ምንፍቅና ሞዳሊስቲክ ሞናርኪያኒዝም በዋናነት ምንድን ነው ትንሽ ችግር የነበረው ምንድን ነው? የአካል ሶስትነትን የመቀበል ችግር ነበረ። ምክንያቱም እስራኤል ወይ ስማ እግዚአብሔር አምላክ አንድ ነው በሚል ትምህርት ውስጥ ነው ብዙዎቹ ያለፉት። ከዛ በኋላ ያንን ለመቀበል በጣም አዳጋች የሆነባቸው ጊዜ ነበረ። ለዛ ነው ሐዋርያው ቅዱስ ጴጥሮስ አንተ እኔ ማነኝ ሲል ትልቅ የሆነውን ዶግማ አንተ የሕያው እግዚአብሔር ልጅ ነው ብሎ መሰረትነትን ያገኘው ቤተክርስቲያን የተመሰረተችው በእንደዚህ አይነት በእግዚአብሔር በገለጠው ዶግማ ላይ መሰረትነት ላይ ነው። ያንን መቀበል ያልቻሉ ግን በምንፍቅና ህይወታቸው የተወገዙ በምንፍቅና ትምህርታቸው ደግሞ የተወገዙ ሆነዋል ማለት ነው። እንደነገርኳችሁ ከሶስቱ አካል አንዱ የሆነው እግዚአብሔር ወልድን አምላክነቱን የካደ የመጀመሪያ ምንፍቅና፣ ሁለተኛው ደግሞ በዛው ጊዜ ሶስተኛ አራተኛ መቶ ክፍለ ዘመን እንዲሁም ደግሞ ቀጣይነት ባለውም ከዛ በኋላም በነበሩት ውስጥም ስፔሻሊ ሰባሌዎሳውያን በመባል የሚታወቁት አንድ ዮሐንስ ወንጌል ምዕራፍ 10ን መሰረት ባደረገ እንዲሁም ደግሞ ከዛ ውጭ ባለው የመጽሐፍ ቅዱሶች ክፍል ላይ መሰረት ባደረገ የእግዚአብሔር ወይ ደግሞ የስላሴን ሶስትነት ክደው አንድ ገጽ አንድ አካል ብለው ትልቅ የምንፍቅና ትምህርት ሲያሰራጩ ነበር እና ወንድሞችም ስለመጡ እኔም ትንሽ እንትን ማለት ስላለብኝ ወደ እነሱ እቀጥላለሁ። ወንድሞች ይጨምሩበታል። ይቆያል። ዮዋዴ አለ መታል ይመቻል። ኦኬ አለውኝ አለውኝ። ናቲሻ ቃለ ሕይወት ያሰማልን፣ እግዚአብሔር ይስጥልን። አይ ቲንክ ጋዲም ስለመጣ የተወሰነ ሀሳብ ልስጥና ወደዛ እናልፋለን። ያው እንደተባለው በቅድስት ስላሴ በዘመናት በጣም ብዙ አይነት የስህተትና የምንፍቅና ትምህርቶች ተነስተዋል። አሁን ናቲሻ እንዳነሳው በጣም ብዙ የሆኑ ምንፍቅናዎች የሆነ ሰዓት ይነሳና በሆነ ሰው ደግሞ ምን ተብሎ ይወጣል? በጣም ገኖ ይሰበክና ይወጣል። ዘን ያንን ምንፍቅና በዛ ሰው ስም ይጠራል ማለት ነው።
ለምሳሌ የሰባልዮሳውያን ትምህርት ወይም ደግሞ ሞዳሊስቲክ ሞናሪኪ የሚባለው ትምህርት መጀመሪያ በፕራክሲስ የተጀመረ ትምህርት ነው። ፕራክሲስ ትምህርቱ በተወሰነ መልኩ ለማስተማር ሞከረ፣ ግን ያን ያክል የሄደ ትምህርት አልነበረም። በአባቶችም በቤተ ክርስቲያንም ትምህርት ወዲያውኑ ሊቀር ችሏል። በኋላ ግን በ189 እስከ 198 ባሉ ዓመተ ምሕረት አካባቢ ሰባልዮስ ተነሳና ሰባልዮስና ቤርሌስ የተባሉ መናፍቃኖች ኦኬ አለውኝ አለ ቀይ ሲያበራ የጠፋው መስሎ ነበረ። እሺ በሁለቱም ምን ሊል ችሏል ማለት ነው? ድጋሚ ትምህርቶቹን ሊሰጡ ችሏል እና በዛ ምክንያት ትምህርቱ በስፋት ለማስተማር ሞከሩ ሁለቱ ምንፍቅናውን ማለት ነው። እና ሰባልዮስ ደግሞ ሞር ገፍቶ ሄደበት ትምህርቱ በሰባልዮስ ምክንያት እሱን የተከተሉ ሰዎች ሰባልዮሳውያን ወይም ደግሞ የሰባልዮስ ተከታዮች ማለት ነው እንደዛ ተብሎ ይጠራሉ። የእሱ ትምህርት ምንፍቅናው ቅድም ናቲም እንደገለጸው ምንድን ነው? አብ ወልድ መንፈስ ቅዱስ በስም ሶስት እንጂ በአካል ሶስት አይደለም፣ የስም ሶስትነት እንጂ አካል ሶስትነት አያሳይም በሚል ምንድን ነው አብ አስቀድሞ በብሉይ ኪዳን ነበረ፣ ከዛ ሰዎችን ለማዳን ደግሞ ወልድ ሆኖ መጣ፣ ዘን ከትንሣኤ በኋላ ደግሞ መንፈስ ቅዱስ ሆነ፣ ራሱ አብ ወልድ መንፈስ ቅዱስ። ይሄ ምንፍቅና ባይዘው የክርስቶስን አምላክነት ለመመስከር ወይም ደግሞ ለማስረዳት በሚል ነበር የጀመረው። ግን ወደ እንደዚህ አይነት ሄሬሲ ሊመራው ችሏል ማለት ነው። አንድ ገጽ የሚለው ወይም ደግሞ አንድ አካል ብቻ ወደሚል ትምህርት ሊወስደው ይችሏል ማለት ነው። ይሄ ፊሊፕስ ካፍ በጻፈው መጽሐፉ አንቲናይሲያን ፋዘርስ ማለት ነው ቮሊዩም 3 ላይ ተርቱሊያን በቻፕተር 10 ተርቱሊያን ገልጾታል፣ የሰባልዮስን ትምህርት ማለት ነው። በምዕራፍ 10 የሰባልዮስ ትምህርት እንዴት እንደመጣ ተናግሯል። ለዚህ ምንፍቅና ደግሞ ቅዱስ ዲዮናሲዮስ ጥሩ የተባለ ምላሽ ሰጥቶታል ማለት ነው። ያው የዚህ ምንፍቅና ከተወገዘ ከቤተ ክርስቲያን ከራቀ በኋላ ደግሞ ከመቶ ዓመት በኋላ ሊባል በሚችል ሁኔታ ወደ 260 አካባቢ ጳውሎስ ሳምሳጢ የሚባል ደግሞ በአንጾኪያ ይህንን ምንፍቅና በተለየ መልኩ ለማስተማር ሞከረ። የእሱም አንድ ገጽ ትምህርት ነው። የእሱ የሚለየው የሰባልዮስ የነበረው ምንድነው ሞዳሊስቲክ ነው፣ አብ ወልድ መንፈስ ቅዱስ ቅርጾ እየቀያየረ ራሱ መጣ አይነት ነገር ነው። የጳውሎስ ሳምሳጢ ደግሞ የሚለየው ምንድን ነው? አብ አምላክ ነው ይልና ወልድና መንፈስ ቅዱስ ደግሞ የአብ ኃይል ናቸው እንጂ አካላት አይደሉም የሚል ትምህርት ነው የእሱ ምንፍቅና ደግሞ እና ደግሞ ወልድ አይሚን ኢየሱስ ክርስቶስ ደግሞ የእግዚአብሔር ኃይል ያደረበት ሩቅ ብእሲ ነው ይላል። ሎቱ ስብሐትና ማለት ነው እንዲህ የሚል ምንፍቅና ያመጣ ሰው ነው። ለዛ ነው በኒቅያ ጉባኤ ቀኖናዎች አብዛኞቹ ተመልክታችሁ ከሆነ ከጳውሎሳውያን የተመለሱ ሰዎች የሚል ብዙ ቀኖናዎች ትመለከታላችሁ። የዚህ አይነት ምንፍቅና የነበራቸው ሰዎች ማለት ነው እና እንዲህ አይነት ትምህርት ሲያስተምር የነበረ ሰው ነው እና በዚህ ደግሞ እነ ፈርሚሊያን ዘቂሳሪያ እና ጎርጎሪዮስ ገባሬ መንክራት ወይም ደግሞ ታማተርግ ምን ሰጥቶበታል? በጣም ብዙ ምላሾች ሰጥቶበታል። እንደዚህ እያለ በጣም ብዙ ምንፍቅናዎች የሄዱ በ325 ደግሞ የምናውቀው በዓለም አቀፍ ደረጃ የተነሳ ምንፍቅና ደግሞ አለ። ያ ምንፍቅና ደግሞ ምንድን ነው? ሁላችን እንደምናውቀው የአሪዮስ ምንፍቅና ነው። አሪዮስ ደግሞ ለወቱ ስብሐትና ወልድ ወይም ደግሞ ኢየሱስ ክርስቶስን በመለኮቱ ወይም ቃል በመለኮቱ ወይም ወልድ በመለኮቱ ምን ብሎ መጣ ማለት ነው? ፍጡር ነው ብሎ መጣ። ይሄ በመጽሐፈ ጥበብ ምዕራፍ 8 ከቁጥር 22 ላይ እስመ ትቤ ትቤ ጥበብ ፈጠረኒ፣ ጥበብም ማለች ፈጠረኝ ወይም ደግሞ እግዚአብሔር ለስራው መጀመሪያ አድርጎ ፈጠረኝ የሚለውን ክፍል ይዞ ወልድ ራሱ ወይም ደግሞ ቃል አስቀድሞ የተፈጠረ ነው የሚል ሀሳብ አነሳና ፈጥሮ ፈጠረበት ወደሚል ክህደት አመራ። ይህንን ደግሞ በዓለም አቀፍ ደረጃ በጣም ባይዘዌ የአሪዮስ ምንፍቅና እነዚህ አብዛኞቹ ከዚህ በፊት ያሉ ሎካል ሲኖዶች ላይ
መልስ የተሰጠባቸው ናቸው እና እዛው ኤክስፓንድ ብዙ ኤክስፓንድ ያላረጉ ትምህርቶች ናቸው። የአርዮስ ግን አንድ በትምህርቱ ፕላስ ደግሞ በስነ ጽሁፍ ጥበቡም ትንሽ ላቅ ያለ ስለነበር እና ደግሞ ካለው ግንኙነት አንጻር ከነ አውሳቢስ ዘኒቆ ሚዲያ የሚባል ከመንግስት ባለስልጣናት ጋርም ትልቅ ግንኙነት ከነበረው ሰዎች ጋር ጥብቅ ግንኙነት የነበረው ሰው ከመሆኑ አንጻር ከእንደዚህ አንጻር ሞር ትምህርቱ ኤክስፓንድ ሊያደርግ ችሏል እና የሚጠቀማቸው ጥበቦች ነበሩ። በግጥም መልክ ይህንን የኑፋቄ ትምህርቱ በሰዎች ዘንድ እንዲሰርጥ ወይም ደግሞ እንዲጋባ ለማድረግ ሞክሯል። ትምህርቱ ምንፍቅናውን ግጥም በሚመስል ነገር እያስተላለፈ ማለት ነው እና ዋይድ ወርልድ ዋይድ ኤክስፓንድ ሊያደርግ ችሏል እና ይህንን ደግሞ ጉባኤ ለእስክንድሮስ ወይም ደግሞ የአሌክሳንድሪያ ሊቀ ጳጳስ የነበረው ለእስክንድሮስ ይባላል በእንግሊዝኛው፣ ወይም ደግሞ በአማርኛው በእንግሊዝኛው ደግሞ አሌክሳንድሪያ የሚባለው አባት ምን አደረገ ማለት ነው፣ ጉባኤ እንዲዘጋጅ አደረገ። ዘን ይህንን ምንፍቅና ምላሽ ሰጡበት። ያው ሊቀ ዲያቆናት የነበረው አትናቴዎስ በዚህ ምንፍቅና በመርታት ትልቁ ሚና እንደተጫወተ ይነገራል፣ ወይም ደግሞ መጻሕፍቶቹ ምላሾቹ በሚገባ ያስረዳሉ። ሶ የአርዮስ ዋናው ምንፍቅና ምንድን ነው? ወልድ አስቀድሞ በአብ ተፈጥሮ ከዛ በዛ በተፈጠረው በቃል ዓለማት ተፈጠሩ የሚል ትምህርት ኑፋቄ ነበረ ያመጣው። ይህን ግን በዮሐንስ ወንጌል ምን ሊባል ችሏል ማለት ነው? ተረድቷል። በጣም ብዙ አባቶች እነ ቄርሎስም ጨምሮ እነ ጎርጎሪዮስ እነ ባስሊዮስ አትናቲዮስ ጨምሮ በጣም ብዙ ምላሾች ሰጥተውበታል በዚህ ክፍል ማለት ነው። እና ጥበብ ፈጠረኝ ያለችው ከምን አንጻር እንደሆነ ወይም ደግሞ ጥበብ ተፈጠር የተባለው ከምን አንጻር እንደሆነ አባቶች በምልአት ሲናገሩ ምን ብለው ነው የመለሱት? ጥበብ ተፈጠርኩ ያለችው ጥበብ በጥበብነቷ ተፈጥራ ሳይሆን ከቁጥር 8 ላይ እንዲህ ብለው ከተናገረ በኋላ 9 ላይ ሄደ 7 አምድ አቆመች ይላል። ጥበብ ቤቷን ሰራች 7 አምድ አቆመች ይላል። ያንን ጥበብ ቤቷን ሰራች የተባለችው ምንድነው? በኋላ ዘመን ላይ የሰው ልጆችን ለማዳን ቃል ወይም ደግሞ ጥበብ ሰው ሆኖ መምጣቱ ወይም ደግሞ ያንን ስጋ መንሳቱ ለማጠየቅ እንደሆነ ብዙ አባቶች ቄርሎስም ባስሊዮስም በሚገባ መልሰውበታል ማለት ነው። እና ጥበብ በጥበብነቱ ተፈጥሮ ሳይሆን የፍጥሩን ስጋ ገንዘቡ እንደሚያደርግ፣ ከዛ አንጻር ደግሞ ቃል በስጋ ገንዘብ ወይም ጥበብ በስጋ ገንዘብ ተፈጠረ ተብሎ እንደተነገረለት ብዙ አባቶች ተናግረው መልሰውበታል ማለት ነው። ሰው ወልድ በመለኮቱ ፍጡር ያለውን አርዮስ ያወገዙበት ታላቁ ጉባኤ የኒቅያ ጉባኤ ተብሎ ይታወቃል ማለት ነው። እዚህ ያንን የተወገዘበት ነው። ከዛ ቀጥሎ ደግሞ መቅደኒዎስ መንፈስ ቅዱስ ደግሞ ሕጹጽ ብሎ ተነሳ። መቅደኒዎስ ምን ብሎ ተነሳ? መንፈስ ቅዱስ ራሱ ሕጹጽ ነው ወይም ደግሞ ከአብ ከወልድ ያነሰ ነው የሚል ደግሞ የመቅደኒዎስ ክህደት ተነሳ። ያንን ደግሞ በአባቶች በጉባኤ ተወገዘ እና የቀናውን ትምህርት እስካሁን ይዘንን ቆየ አለን ማለት ነው። ይህንን ካልኩኝ ወንድሞች ደግሞ ጨማምረው ሀሳብ ይሰጡበታል። እግዚአብሔር ይስጥልኝ። ሚዩት ነ ጋዲ ሚዩት ነ ቃልዮትን ያሰማልን ቃልዮት ያሰማልን። ብሮስኪ ምን ያልተነሳ ሀሳብ አለ? ያ ጠቅላል አድርገህ ትላንቱንም የዛሬውንም እንትን በለው እና ጥያቄ መቀበል እንጀምራለን። ኦኬ ሜቢ ቅድም ናት በውስጥ የጻፍኩልህ አንድ ወንድማችን ናትናኤል የሚባለው ወንድማችን እየተከታተልከው ከሆነ አሁን ገስት መላክ ትችላለህ። ማን ነበር ዩዘርኔሙ? ሙሉ ዩዘርኔሙ ናትሻ ናቲ ነው የሚለው ናቲ ነው የሚለው ገስት ላይ የነበረው ልጅ ናቲ ነው የሚለው ቆይ ቼክ አደርገዋለሁ። እኔ በደንብ ላይቭን በደንብ ሼር አድርጉት። ያው ወንድሞች የተወሰነ ሀሳብ ነው፣ ገና ቅርብ ሰዓት የተጀመረው ከቅድስት ስላሴ ጋር በተገናኘ ከአምላካችን ከቅድስት ስላሴ ጋር በተገናኘ የተለያዩ ምንፍቅናዎች ላይ ነው ወንድሞች ሀሳብ ሲሰጡ የነበረው። ከዚህ በኋላ ደግሞ ይህንን ትምህርት የማይቀበሉ ሰዎች አይ ቲንክ ፕላኑ እሱ ነው አይደል? እየተቀየረ ነገር የለም። አዎ አዎ
እንደዛ ከሆነ ለምታቋቸው እስልምና ላይ ላሉ ሊሆኑ ይችላሉ፣ ለጆቫ ዊትነስ ሊሆኑ ይችላል፣ የትኛውን ቤተ እምነት ውስጥ ያሉ ይህንን ትምህርት የቅድስት ስላሴን ትምህርት ለማይቀበሉ መጥተው ጥያቄ መጠየቅ እንደሚችሉ ከዛ አኮርዲንግሊ ደግሞ መጽሐፍ ቅዱሱ ምን ይላል የሚለውን ነገር በዛው እንነጋገራለን ማለት ነው። ኦርቶ ክርስቶስ ሀሳብ ሰጥቷል? አይ አልሰጠም። አቡሻ የሆነ ነገር ይበላ ናቲ፣ አቡሻ የሆነ ነገር ይበልና ሜይ ቢ የዛሬው ሀሳብ ላይ እሱም ማለት የሚፈልገው ነገር ካለ ከዛ የትናንቱና የዛሬውን ራፍሊ ሰመራይዝ እናደርገውና ከዛ ጥያቄ ወደ መቀበል ሀሳቦችን ወደ ማንሸራሸር እንሄዳለን። አይሻልም ብሮስኪ? እሺ እሺ፣ ይቻላል። አቡሻ አለ አንተ ስማ፣ ወይ ወይ በኋላ አወራለሁ፣ በኋላ አወራለሁ። የሆነ በኋላ ትመትልኝ ነው፣ ተው በኋላ አወራለሁ። ቴክኒካሊ ምንም የሚጨምረው ነገር አለ ብዬ አላስብም። ስላሴ ላይ የተነሱ ሄረሲዎች ከሆኑ ያው በዋነኝነት አንድ ገጽ እና ይሄ አሪያኒዝም ሄረሲ አለ። ከዛ ኒውቶማናኪያንስ ነው ጸላይ መንፈስ ቅዱስ የሚባሉ ደግሞ አሉ በጎርጎሪዎስ ዛይንዚናዙ ዘመን የተነሱ ወይም መቅዶኒዮሳውያን የሚባሉ አሉ። ራቅ ብሎ እስልምናው ከተነሳ በኋላ ደግሞ አሌክዛንድሪያ ላይ ዮሐንስ ተአቃቢ የሚባል ሶስት ቃል ሶስት ህይወት ሶስት እውቀት ብሎም የተነሳልና ከታች ያሉት በደንብ ዮሐዴ ቅድም ስላብራራቸው ምናልባት ስድስተኛ ክፍለ ዘመን አካባቢ ላይ አንድ ዮሐንስ ተአቃቢ የሚባል ሰው ተነስቶ ነበርና ሰው በእስልምናው ከእስልምናው ጋር በነበራቸው ሙግት እያንዳንዳቸው የስላሴ አካላት የራሳቸው የሆነ ቃል የራሳቸው የሆነ እስትንፋስ እስትንፋስ ሚንስ ህይወት ማለት ነው። እያንዳንዳቸው የራሳቸው የሆነ ልብ አላቸው ብሎ የተነሳል። ይሄ ከጥንት ጀምሮ ሲታመን የመጣው ለቅድስት ስላሴ አንድነት ፍጹም አንድነት በፍጥረት መካከል የሌለ አንድነት የኩነትን አስተምሮ የናደ ትምህርት ነው ማለት ነው። ይሄ ትምህርት እሱም ላይ ምናልባት በኋላ ላይ መልስ እንሰጣለን። ኩነትን አስመልክተን ምናልባት ይሄ ነው ናቲን ይገል ነው በማተለቅ ነው ስፔሻላይዝ ያደረገው ትላል እናቲ ናንትሽ ቃሌት ያሰማል ና ቡሻይ። እሺ ያው ትናንት ስትከታተሉ ለነበራችሁ ወንድሞች እናቶች፣ ከትናንት ጀምሮ ለነበራችሁ ያው ትናንትና ራፍሊ ትናንትና ዛሬ የተነሱ ሀሳቦችን በተወሰነ መልኩ ከላይ እንዳስና ከዚህ በኋላ እንዳልኳችሁ ጥያቄ ያላቸው የትኛውን ቤተ እምነት የቅድስት ስላሴን አስተምሮ የማይቀበሉ ይቅርታ፣ አንተ ሰው የኮመንት አትጻፍ፣ ከሀሳቡ ላይ ትኩረት ላያደርግ እና ቅድስት ስላሴ ላይ ጥያቄ ያላቸው ሰዎች የቅድስት ስላሴን ትምህርት የማይቀበሉ መጽሐፍ ቅዱሳዊ አይደለም ብሎ የሚያምኑ ሰዎች ገብተው እንዲጠይቁ እድል እንሰጣለን። እና ያው ከትናንት ጀምሮ ምንድነው ስንመለከት የነበረው ትናንት የነበራችሁ ወንድሞች እናቶች እንደተከታተላችሁት ከስር መሰረቱ ምንድን ነው የሚለውን ነገር ሚስጥራት ምንድን ናቸው የሚለውን ነገር ያው የመሰረታዊ ክርስትና ትምህርት መግቢያ ነበር ስናደርግ የነበረው ትናንት እንደምታውቁት። ከዛ ተነስተን ሚስጥር ማለት ምን ማለት ነው የሚለውን ነገር ያው በቤተክርስቲያናዊ ማይንድ ሴት ሚስጥር ስንል ምን ማለታችን ነው፣ ሚስጥራት ምንድን ናቸው የሚለውን ነገር ዲያቆን መኳንን ትናንት በደንብ ማብራሪያ ሰጥቶን ነበረ። ከዛ ባለፈ ደግሞ ቅድስት ስላሴ ስንል አንድነትና ሶስትነት የሚለውን ነገር ከምን አንጻር ነው የሚታዩት። ኦኬ በተለይ ናቲ ደግሞ ዲያቆን ናታኒም ደግሞ በደንብ አብራርቶልናል። አንድነት ስንል ምንድን ነው፣ ሶስትነት ስንል ምንድን ነው፣ ከምን አንጻር ነው የሚለውን ነገር እና እግዚአብሔር በአንድነት ውስጥ ልዩ ሶስትነት ወይ ደግሞ በአንድነት ውስጥ ልዩ ሶስትነት ስንል ምን ማለታችን ነው የሚለውንም ነገር ትናንት በደንብ አይተናል። ኦኬ እግዚአብሔር አምላክ ራሱን የገለጠበት መንገድ እንደሆነ መጽሐፍ ቅዱስ ላይ እግዚአብሔር በዚህ መልኩ ራሱን እንደገለጠ እና እግዚአብሔር የገለጠውን ያንን መገለጥ ደግሞ አሜን ብለን እንደምንቀበል በደንብ ትናንት ተማምረናል፣ ማብራሪያም ተሰጥቷል። ከዛ ባለፈ በብሉይ ኪዳን እና በአዲስ ኪዳን ደግሞ የቅድስት ስላሴ አስተምሮ አለ ወይስ የለም የሚለውን በብሉይ ኪዳን ሶስት አካላት ሶስት ዲቫይን የሆኑ አካላት ራሳቸው ሶስቱም አካላት ደግሞ አምላክነትን ክሌም
ያረጉ አካላትን መጽሐፍ ቅዱስ ላይ በተለያዩ ጥቅሶች መመልከት ይችላል። ኦኬ ከዛም ባለፈ ደግሞ መጽሐፍ ቅዱስ ራሱ እግዚአብሔር የሚለውን አካል ራሱ ከአንድ አካል በላይ ለሆነ ሲሰጥ ደግሞ በጣም ብዙ ጥቅሶችን ትናንት አስተናል። ትናንት የነበራቸው ወንድሞች እናቶች በደንብ ተከታትላቸዋል። ብዙ ጥቅሶች ተነስተዋል። ከብሉይ ኪዳን እንደዚህ አይነት ጥቅሶችን ካነሳም በኋላ ከአዲስ ኪዳንም ደግሞ እንደዛው አዲስ ኪዳን ላይም ደግሞ አምላካችን ኢየሱስ ክርስቶስ ከመጣ በኋላ በግልጽ መጽሐፍ ቅዱስ ላይ በማያሻማ መልኩ ኦኬ ሶስት አካላት 3% እንዳሉ እነዛ ሶስቱ አካላትን መጽሐፍ ቅዱስ ላይ ደግሞ አብ አምላክ ተብሎ ሲጠራ እንመለከታለን። ወልድም ደግሞ አምላክ ወይ ደግሞ በስጋ የተገለጠው አምላክ ኢየሱስ ክርስቶስም እውነተኛ አምላክ ተብሎ ሲጠራ መጽሐፍ ቅዱስ ላይ እናያለን። አት ዘ ሴም ታይም ደግሞ መጽሐፍ ቅዱስ ላይ ደግሞ መንፈስ ቅዱስም አምላክ ተብሎ ሲጠራ እንመለከታለን። እና ከዚህ አንጻር የቅድስት ሥላሴ አስተምሮ በአዲስ ኪዳን ምን ይመስላል የሚለውንም ነገር ለማየት ሞክረናል ትናንት። ከዛ ዮሐድ ደግሞ ዮባ ነው ይናብራራለን። ዮሐድ ደግሞ በአባቶች ዘንድ ኦኬ፣ ብዙ ጊዜ ምን የሚባል ነገር አለ የቅድስት ሥላሴ አስተምሮ የሆነ ጉባኤ ላይ ነው የጀመረው ተብለው ብዙ ሰዎች ክሌም እንደዛ የሚያወሩ ሰዎች አሉ። የቅድስት ሥላሴ አስተምሮ የሆነ ጉባኤ ላይ ነው የጀመረው። ነገር ግን ትናንት ባየነው ከዚህ በፊትም በተደጋጋሚ ባየነው መሰረት የቅድስት ሥላሴ ትምህርት የሆነ ጉባኤ ላይ የተወሰነ እግዚአብሔር በአንድነት ውስጥ ልዩ ሶስትነት አለው ተብሎ አብ ወልድ መንፈስ ቅዱስ ተብሎ የሆነ ጉባኤ ላይ የጀመረ እንዳልሆነ ኦኬ፣ ከዛ በፊት ጥንታውያን የቤተክርስቲያን አባቶችም ይሄ እምነት እንደነበራቸው እኛም ደግሞ የእነርሱን እምነት በቤተክርስቲያን ውስጥ እንደተቀበል ለማየት ተሞክሯል። እና ዛሬ በተወሰነ መልኩ ደግሞ ምንፍቅና ከቅድስት ሥላሴ ጋር በተገናኘ የተነሱ ምንፍቅናዎችን ለማየት ሞክረናል። በአጠቃላይ ምንድን ነው ማሰብ ያለብን? ሰው የትኛውም እምነት ውስጥ ብትሄዱ አንድ እርግጠኛ መሆን የምችሉት ነገር አለ። እሱ ምን መሰላችሁ? ፍጥረት የትኛውም እምነት ነው ብላችሁ ፍጥረት ፈጣሪውን ሙሉ ለሙሉ እንዲህ ነው ብሎ መናገር አይችልም። የትኛውም እምነት ነው የምላችሁ፣ ቡዲዝም ላይ ሂዱ፣ ሂንዱይዝም ላይ ሂዱ፣ በጣም በውስጣቸው ብዙ ነገሮች አሉ። እስልምና ላይም ሂዱ፣ የትም ቦታ ብትሄዱ የትኛውን ፍጡር ፈጣሪውን እንዲህ ነው ብሎ ስለ ፈጣሪው ሊናገር አይችልም። የትኛውም እምነት ላይ ብትሄዱ ብዙ ጊዜ ምን ይነሳል? ሥላሴ የሚለው ትምህርት ኦር የቅድስት ሥላሴ አስተምሮ ኮምፕሊኬትድ ነው፣ ግራ ያጋባል፣ እንዲህ ነው ሰዎች ይላሉ። የትኛውም እምነት ላይ ብትሄዱ የትኛውንም ሰው ብትጠይቁት ስለ አምላኩ በተገለጠለት መጠን አምላኩ እኔ እንዲህ ነኝ ብሎ በገለጠለት መጠን ነው እንጂ ማንም ሰው የሚናገረው አምላኩን እንዲህ ነው ብሎ ዲፋይን አድርጎ ሙሉ ለሙሉ ሊገልጽ የሚችል ማንም የለም። ኦኬ ስለዚህ እዛ ጋር የሚነሳው አርጊመንት አት ዘ ሴም ታይም ለማን ሊነሳ ይችላል ማለት ነው? ለቅድስት ሥላሴ ወይ ደግሞ ለሆሊ ትሪኒቲም ይነሳል። ኦኬ እኛም ክርስቲያኖች ቅድስት ሥላሴ አምላካችን ነው። በአንድነት ውስጥ ልዩ ሶስትነት አለ። አብ ወልድ መንፈስ ቅዱስ አንድ አምላክ ስንል እግዚአብሔር አምላክ ራሱን በዛ መንገድ ስለገለጠ ነው። ኦኬ እግዚአብሔር እንዲህ ነኝ ካለ አሜን ብለን ነው የምንቀበለው። ለምን እንዲሆንክ ለእኔ ጭንቅላት አልተመቸኝም። አንድስ ቢሆን ሲጀመር እኮ አንድ አምላክ አለ ወይ? በግልጽ አንድ ነው የሚሉ ሰዎችም እኮ አምላካቸውን ዲፋይን አድርገው አይጨርሱም፣ ባይዘው አያረጉም። እርሱ ራሱን በገለጠላቸው መጠን ነው እግዚአብሔር እንዲህ ነው ኦር አምላካችን እንዲህ ነው ብሎ የሚናገሩት የትኛውም እምነት ውስጥ። ኦኬ የትኛውም እምነት ውስጥ እና ይሄ አርጊመንት ሁሉም ጋር ሊነሳ የሚችል አርጊመንት ነው። እና እግዚአብሔር አምላክን የምናውቀው እግዚአብሔር አምላክን አንደርስታንድ የምናደርገው ምንድን ነው? በተገለጠ መጠን ነው። ይህ ሊሰመርበት ይገባል። በተገለጠልን መጠን ነው። እግዚአብሔር አምላክ በአንድነት ውስጥ ልዩ ሶስትነት አለ። በዚህ መልኩ ራሱን ገልጧል። አሜን ብለን ተቀብለን ወርሺፕ እናደርገዋለን፣ እናመልኳለን። ኦኬ ለዘላለም እያመለክ ነው እንኖራለን። ለምን እንዲሆነ የሚሉ ነገሮችን መጠየቅ ከጀመር ለእኔ ጭንቅላት አይመቸኝም። ሲጀምር የእግዚአብሔር ባህሪ የእግዚአብሔር አኗኗር በምንም ተአምር የፈለግነውን ያህል ስማርት ብንሆን መላእክትን ባይዘው ቅዱስ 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 እያሉ የሚያመሰግኑ መላእክት ራሱ ሲጀምር የእግዚአብሔርን ባህሪ እግዚአብሔርን በባህሪው አያውቁትም። ኦኬ እርሱ ራሱ ለእነርሱ በገለጠላቸው መጠን ነው እንጂ መላእክት ራሱ እግዚአብሔርን በባህሪው አያውቁትም፣ አይታወቅም። እግዚአብሔር አምላክ የሚመረመር አምላክ አይደለም። ለዛ ነው በቅድስት ሥላሴ የአካላት ውስጥ አሁን አንደኛ ቆሮንቶስ ምዕራፍ 2 ቁጥር 10 ላይ ምን የሚል ጥቅስ አለ መሰላችሁ? ከእውቀት ጋር በተገናኘ ሲነገር ስለ መንፈስ ቅዱስ እንዲህ የሚል ቃል አለ። በጣም አንድ የሚደንቀኝ ጥቅስ ነው። የላም ብብላችሁና ወደሚቀጥለው ሀሳብ እንሄዳለን። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 10 ላይ እንዲህ የሚል ቃል አለ። ኦኬ መንፈስህም ኦኬ እሺ ከቁጥር 9 ጀምሮ ላንብብላችሁ። ፈርስት ቆሮንቶስ አንደኛ ቆሮንቶስ ምዕራፍ 2 ከቁጥር 9 ጀምሮ፣ ነገር ግን ዓይን ያላየችው እሺ ጆሮም ያልሰማው በሰውም ልብ ያልታሰበው እግዚአብሔር ለሚወዱት ያዘጋጀው ተብሎ እንደተጻፈ እንዲህ እንናገራለን። ስለ እግዚአብሔር መንግስት ነው የሚያወራው። መንፈስም የእግዚአብሔርን ጥልቅ ነገር እንኳን ሳይቀር ሁሉን ይመረምራልና ለእኛ እግዚአብሔር በመንፈሱ በኩል ገለጠው ይላል። ምን ይላል? መንፈስም የእግዚአብሔርን ጥልቅ ነገር እንኳን ሳይቀር ሁሉን ይመረምራልና ይላል። ከእውቀት አንጻር እዚህ ጋር ራሱ መንፈስ ቅዱስ ነው እንግዲህ የእግዚአብሔርን ጥልቅ የሆነው ነገር ማን ይመረምራል? መንፈስ ይመረምራል ይላል መጽሐፍ ቅዱስ ሲናገር። ኦኬ እግዚአብሔርን በባህሪው የሚያውቀው የለም። እግዚአብሔርን የትኛውም እምነት ውስጥ ነው አምላካችን ብለው የሚያመልኩት አካል የትኛውም እምነት ውስጥ ብትሄዱ
እርሱ ራሱን በገለጠበት መጠን ማንም ሰው አንደርስታንድ የሚያደርግ። ስለዚህ እግዚአብሔር አምላክም የክርስቲያኖች አምላክ በአንድነት ውስጥ ልዩ ሶስትነት አለ። አብ ወልድ መንፈስ ቅዱስ ነኝ ብሎ ራሱን ገልጧል። በብሉይ ኪዳን በአዲስ ኪዳን በዛ መልኩ ገልጧል። አሜን ብለን ተቀብለን እያመለክ ነው እንኖራለን ማለት ነው። ኦኬ፣ ለምን እንዲሆንክ ለምን እንዲሆንክ እሱ የኛ ድርሻ አይደለም። እግዚአብሔር ራሱን በገለጠበት መጠን ነው የምናውቀውና ይህን ለማለት ያክል ነው። ናትሻ አይ ቲንክ እንዴት ነው ጥሩ ማጠቃለያ ቀጥል። ሰላም ብያለው ኦቦሌሶ፣ እንኳን ደህና መጣ። በደንብ ተብራርቷል። ምናልባት ትላንትና ካስተዋልን ዛሬ የተነሱ በስላሴ ላይ የተነሱ ምንፍቅናዎች ትላንት ምላሽ የተሰጠባቸው ናቸው። ትምህርተ ስላሴን ስናብራራ ከመጽሐፍ ቅዱስ አካል ስንል፣ ባህሪ ስንል፣ አንድነት ስንል፣ ሶስትነት ስንል እነኝን ሁሉ መልሰናል። ዛሬ ምንፍቅናዎቹን ያነሳ ነው ለምንድን ነው? ለጠቅላላ እውቀት እንዲህ አይነት በዘመናት ውስጥ ትምህርተ ስላሴ ላይ የተነሱ ምንፍቅናዎች ነበሩ የሚለውን ለማሳየት ያክል እንጂ ምላሽ ትላንት እንደተሰጠባቸው መረሳት የለበትም። ሁለት ነገር ላንሳ። የመጀመሪያው የወልድ ፍጡር ነው የሚለው ነው። ትላንትና ዘላለማዊነቱን የሁሉ አስገኝ መሆኑን አሁን ላይ ያሉ አሪዮሳውያን ወይም እንደ ጆቫ አይነቶቹ ማለት ነው በዮሐንስ ወንጌል ምዕራፍ 1 ቁጥር 3 መሰረት እንዴት እንደሚረቱ ለማሳየት ሞክረን ነበር ካስታወሳችሁ። ምክንያቱም እነሱ እንደሚሉት ፈጥሮ ፈጠረበት። ስለዚህ ኢየሱስ የመጀመሪያው ፍጡር ያደርጉትና ከዛን እርሱን ከፈጠረ በኋላ ደግሞ በእርሱ ሌሎቹን ዓለማትን ሁሉ ፈጠረ ብለው ነው የሚያምኑት እነሱ። ዮሐንስ በወንጌሉ ግን ምን አለ? ከሆኑ እንኳን ወይንም ከሆኑ ሲል ከተፈጠሩ ማለት ነው፣ ያለ እርሱ አንዳች የሆነ የለም። ስለዚህ የተፈጠሩ ከተባለ የተፈጠሩት በክርስቶስ ነው። ከዛ ውጭስ ፍጡር የለም። ዮሐንስ ይህን ያለው ከሆኑ አንዳች ያለ እርሱ የሆነ የለም ሲል የአሪዮስንም ትምህርት ዛሬ ያሉ የጆቫዎችን ትምህርት መታው ወይንም ደግሞ ምላሽ ሰጠው ማለት ነው። እንዲሁም አንድ አካል የሚሉ ኦሊጂሰሶችን ደግሞ መመልከት ነው። እንግዲህ ብዙዎች ሰባሌዎሳውያን ይሏቸዋል። ሰባሌዎሳውያን ናቸው ብዬ እኔ አላምንም። ምክንያቱም ለምንድን ነው እሱ ሰባሌዎስ ከሚለውም በላይ የተለጠጠና በብዙ መልኩ የተለያዩ ምንፍቅናዎችን ያጨቀ ስብስብ ነው ብዬ ነው የማስበው። እና ልክ እሱ እንደሚያምነው ኤግዛክት አይደለም። አንዳንድ ነገሮች ለየት ያሉ ነገሮችም አሉት፣ የኦሊጂሰሶች ትምህርት ማለት ነው። አንዳንዶች እንደዛ ቢገልጹትም በሰባሌዎሳውያን ይሏቸዋል። በተለምዶ ነው ትምህርቱን ጠለቅ ብለን ስናየው አይደለም። ለማንኛውም እነሱ ደግሞ ምን ይላሉ? አብ ወልድ መንፈስ ቅዱስ ማለት ኢየሱስ ነው የሚሉት። አሁን አንዳንዶችን ሄዳችሁ በአብ ወልድ መንፈስ ቅዱስ ታምናለህ ብትሉት አዎ አምናለሁ ይላል። እሱ ግን ኢየሱስ ነው ብሎ ነው የሚያምነው። ይህን ለይተን እንወቅ። ምክንያቱም አንዳንድ ጊዜ በደንብ ትምህርቱን ካለማየት የተነሳ ልንሸወድ እንችላለን። እና አንድ ጊዜ እንዲህ ስለገጠመኝ ነው። በአብ ወልድ መንፈስ ቅዱስ ታምናለህ እንዲህ አለው። አዎ አምናለሁ ሲል በቃ ታዲያ ጨርሰናል እኮ ምናምናለን። ከዛን አይ እኔ በአብ ወልድ መንፈስ ቅዱስ ሳምን አብ ወልድ መንፈስ ቅዱስ ማለት ኢየሱስ ነው ብዬ ነው ማምነው ብሎ እምነቱን ሲያብራራ፣ ኦ እንደዛ ከሆነማ እንቀጥለው ክርክሩን ብሎ ደግሞ ወደ ክርክሩ ገባ። ለማንኛውም እንዲህ አይነት ውስጥ እንዳንገባ ከቃላት መመሳሰል ባለፈ በደንብ ትምህርቱ መታየት አለበት በደንብ። እና ምንድን ነው የሚሉት? አንድ አካል አለ። አምላክ ሰው ሆነ ሲባል፣ ለምሳሌ ቃል ስጋ ሆነ ሲባል ከቃል ስጋን አዘጋጀ ብለው ነው የሚያምኑት። ከቃል ስጋን አዘጋጀ ብለው ያምናሉ። ምክንያቱም ከመዝሙር ይጠቅሱና ስጋን አዘጋጀህልኝ የሚለውን በቃል ስጋ እንደተዘጋጀ ለማድረግ እንጂ ከማርያም ነሳ ብለው አያምኑ። ለዛ ነው ብዙ ምንፍቅናዎች የታጨቀበት ብዬ የምናገረው። ከሰማይ ወረደ ብለው ነው የሚያምኑት። ስጋው ወይም ስጋው ከሰማይ ነው። ከሰማይ ስጋ መጥቷል? አይ አልመጣም። ከሰማይ ነው። ከማርያም ነስቷል? አልነሳም። ታዲያ ከየት መጣ? ዝም። ለማንኛውም ኦሊጂሰሶች እንደዚህ ነው። እና ከቃል ተዘጋጀ፣ ቃል ስጋ ሆነ ማለት ከቃል ተዘጋጀ አይነት ነገር ነው። ለውጥ ያሳያል ትምህርታቸው። እንዴት ከተባለ ቃልም እግዚአብሔር ነበር ይላል። ባለፈውም አብሩቻታለችን ቃልም እግዚአብሔር ነበር ይላል። ቁጥር አንድ ላይ ዮሐንስ ወንጌል ምዕራፍ አንድ ቁጥር አንድ ላይ ቁጥር 14 ላይ ቃልም ስጋ ሆነ ይላል። እግዚአብሔር በተባለበት ሁሉ አብ ነው ብሎ ነው የሚያምኑት። ጋዲ ካስታወስክ የሆነ ጊዜ ስንወያይ እግዚአብሔር በተባለበት ሁሉ አብ ከሆነ በዘፍጥረት ምዕራፍ 19 እግዚአብሔር ከእግዚአብሔር ዘንድ ይላልና
ማን ከማን ነው ሲባል አንዱ እግዚአብሔር የተባለው መልአክ ነው አሉ። አንዱ እግዚአብሔር የተባለው እዚሁ ጥቅስ ላይ ያው መልአክ ነው ከማለሳቸውን ባለፈ የሆነ ጊዜ ትዝ የሚል ከሆነ ደግሞ ሄቨን አስታወስካት? ልረሳት አልችልም። የሆነ ጊዜ እያወራን የሆነ ቦታ የሆነ ቤት ብቻ ጠይቀናት ነበር እና ምን አለች? ዩቲዩብ ላይ ገብታችሁ ማብራሪያውን ተመልከቱት። አዎ መምህራኖቻችን መልሰውታል፣ ዩቲዩብ ላይ ገብታችሁ ይዩታለች። እና መሀል ውይይት ላይ ከባድ ነው ትወያይ ገብታ። ለማንኛውም እንደዛ ይላሉ። ወደ ዮሐንስ ወንጌል ልመልሳችሁና ቁጥር አንድ ላይ በደንብ አስተውሉት። ቃልም እግዚአብሔር ነበር ይላል። በመጀመሪያ ነዋሪነቱን ወይም ዘላለማዊነቱን ያሳያል። ቃልም በመጀመሪያ ቃል ነበር፣ ነበር አካላዊ ነበር አለ። ከዛስ የነበረው ደግሞ በመቀዳደም በመነጣጠል ሳይሆን ከአባቱ ጋር ነበር አለ። ከእግዚአብሔር በእግዚአብሔር ዘንድ ነበረ ብሎ ማለት ነው። ስለዚህ በመኖር ይቀዳደማል የሚል የለም ማለት ከዘላለሙ ያለ ነው አምላክ እንደመሆኑ። ከዛ ምን አለ? ቃልም እግዚአብሔር ነበር አለ። ኦኬ ቃል እግዚአብሔር ነው። በእነሱ ቋንቋ ካየነው ቃል እግዚአብሔር ከሆነ አብ ነው ማለት ነው። ሁልጊዜም እግዚአብሔር የተባለው አብ ነው ብሎ ስለሚተረጉሙ እሱን ይዘን ቁጥር 14 ላይ ስንሄድ ያ እግዚአብሔር የተባለው ቃል ምን ሆነ? ስጋ ሆነ ይላል። ኦኬ አብ ነው የተባለው ስጋው ነው ብሎ ያምናሉ። ወልድ የተባለው ስጋው ነው። ቃል በስጋ ሲመጣን ወልድ የሆነው ይላሉ ማለት ነው፣ ወይም ልጅ የሆነው። ስለዚህ ስጋ ውስጥ ማን ያድራል ይሉናል? አብ። በእኔ የሚኖር አብ እርሱ ስራውን ይሰራል ሲል ስጋ ውስጥ አብ ስላለ ነው። ስጋው እንደ ከቨር ሎቱ ሰባትና በጣም ጸያፍ በሆነ መልኩ በጣም ይቅር ይበለን ስለ ቃሉ ብለውታል መቼም፣ እና ምን ያህል አጸያፊ ትምህርት እንደሆነ እንድታውቁት ነው። እና ፓስተሮቻቸው እንደ ቱታ ነው ብለው ገልጸውታል። በጣም ሎቱ ሰባት ደባሪ፣ ደስ የማይል አገላለጽ፣ በጣም የሚያስጠላ ማለት ነው። የጌታን ሰውነት እንደ ቱታ ነው ውስጡ ገብቶ መጣ ከዚ ያወልቆ እንደዚህ አይነት ነገር ብቻ ውስጡ አብ አለ ነው የሚሉት። ግን ደግሞ ስጋ የሆነው ማን ነው ስትሉ ቃል ነው። ቃል ደግሞ እግዚአብሔር ተብሏል። ስለዚህ ቃል አብ ነው። ራሱ አብ ስጋ ሆኖ ራሱ አብ ደግሞ በስጋ ውስጥ አደረ እንደማለት ነው። ይሄ በጣም ክፉኛ የተመታ ትምህርት ነው። በጣም የሚገርማችሁ እሱ ብቻ አይደለም ማለት ስላሴን ለመካድ የሚሄዱበት ርቀት ማለት ነው። እሱ ብቻ አይደለም። ለምሳሌ ዮሐንስ ወንጌል ምዕራፍ 17 ላይ አባቶ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አክብረኝ ይላል። ተናጋሪው ማን ነው? ስጋ ነው እንዳይባል ስጋ ይናገራል ብሎ አያምኑ። ምክንያቱም ስጋው አይናገርም፣ ስጋው አይናገርም። ታዲያ ማን የተናገረው ሲባል በእርሱ ውስጥ ሆኖ የሚሰራው አብ ነው። በስጋው ሆኖ የሚሰራው አብ ነው። ራሱ አብ ወደ ራሱ ማለት ነው። ምን አለ ማለት ነው? አባት ሆይ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አክብረኛል። ማ አብ ምን ውስጥ ሆኖ? ስጋ ውስጥ ሆኖ ወደ ማን? ወደ ራሱ፣ ወደ ራሱ። አባት ሆይ ነፍሴን በእጅ አደራ ሰጣለሁ ሲል ይህን የሚለው ራሱ አብ ነው፣ በስጋ ውስጥ ሆኖ እያሉ ያምታታሉና አታምታታ የሚለው ሊጋበዙ የሚገባቸው ሰዎች ናቸው። እና ትምህርተ ስላሴን በጣም ትችት እንግዲህ ክርስቲያንን እያሉ ትችት ከሚሰነዝሩ ከሚሰነዝሩት መካከል አንዱ ልጅሰስ ጆቫዎች ናቸው። እና የእነሱም ትምህርት ሲፈተሽ እንደዚህ ነው። እና በደንብ የመጽሐፍ ቅዱስን አረዳድ ልንይዝና የክርስትናን ትምህርት ጠንቅቀን ልናውቅ ይገባል። አንድ አምላክ አለ፣ መጽሐፍ ቅዱስ ይህን ያስተምራል። በተደጋጋሚ አንድ አምላክ እንዳለ ነግሮናል። ሶስት አካላት እንዳሉ ደግሞ አሳይቶናል። ስለዚህ አንድ አምላክ ብለን እንዳመነ ሁሉ ሶስቱን አካላት እናምናለን። የማቴዎስ ወንጌል ምዕራፍ 28 ላይ ነው እንግዲህ ሂዱና አሕዛብን ሁሉ በአብ እና በወልድ እና በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርት ያድርጓቸው ብሎ ይናገራል። እዚህም ጋር የሚያነሱት ነገር አለ። ምናልባት ከገቡ በኋላ በአብ በወልድ በመንፈስ ቅዱስ ብሎ ሲል አንድ ስምን ለመጠቆም ነው። ስለዚህ አንድ ማንነት ነው፣ አንድ አካል ነው ለማለት ይጠቀማሉ። ስም የሚለው በነጠላ ስለተቀመጠ ማለት ነው። ብሉይ ኪዳን ላይ ሶስት ሰዎች ስም ብሎ ጠቅሶ አሳይቶናል። እሱን እናሳይና ሶስት ስሞች ተዘርዝረው ስሞች አለመባሉ ይልቁኑ በነጠላ ስም መባሉ አንድ አካል እንደማያስብል እናሳያቸዋለን ማለት ነው። እና በደንብ መጽሐፍ ቅዱስን ብትረዱ ፕላስ ደግሞ በእስልምና በኩል ደግሞ እንደዚሁም ትችት የሚሰነዝሩ አሉና
እንደሚታወቀው የእስልምና አምላክ በአካል አንድ ነኝ አላለም። አንድ ካሉን ክብለው የሚገድቡት እነሱ ናቸው። ለማንኛውም ግን መጽሐፍ ቅዱስን ሲተረጉሙም ብለው ነው የሚተረጉሙት። እንዴት አድርገው ነው የሚተረጉሙት? ያነቡና እስልምናቸውን የሚደግፍላቸው አድርገው ይተረጉሙታል። ይህ አተረጓጎም በራ ወይ ኦኬ ኦኬ እሺ ራስን እስኪ አተልቅ አለ ራስን አተልቅ። ሰው እኮ ትምህርቱን መከታተል አቃተው። እኔን እዚህ ጋር አስቀምጠኝ። በመልኬ ነው የምትለው? ከብራና አውራ ናቲ አይሰማም እንዴ? ምን ትሰማለህ? ደህና ነኝ፣ እያገገምኩ ነው። ደህና ነኝ። በጣም ውድ ሻይ አትጠጣ። ምን ሆኑ ነው? ምን አጋጠመው ደግሞ? ሻይ በመቶ ምናምን ጠጥቶ አመመው። ዋጋው ማለት ነው። ጉንፋን ነው፣ ጉንፋን ነው። እዮባይ ጋዲ ሜቢ እዮባላ አይደል? ይሰማል። አይዞሽ ናት ሰው ይሉ ማለት እንትን አይ ቲንክ ወንድማችን ናታኒም ነኝ የሚለው ናታኒም አለ። ናታኒም ነኝ የሚል ዩዘር ነኝ አለ አይደል? ድምፅን አሰማን እስኪ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እዮባ እሱ ወንድማችንም ሜቢ ትንሽ ቆየት ብሎ ብዙም ሳይቆይ ኤክስፒሪየንሱን ሼር ያደረገናል። የተመለሰ ወንድም ነው ከእስልምና አይደል? ካልተሳሳትኩ ከእስልምና አይደል? ብዙ ሰው ስለማወራ ይቅርታ። ዩዘር ኔምን ስለቀየርክ ታውቃለህ፣ ሌላ ሰው ያወራው መስሎኝ ይቅርታ። እሺ አይሰማም እያሉ ነው ልጅ። አይሰማም? ይሰማል፣ ለእኔ ይሰማኛል። ማይክን ሚዩት አድርጎ መልስ አብረው እስኪ። የማንም አይሰማችም። እስኪ አሁን አውራ እስኪ። አሁን ይሰማል፣ ይሰማል። ከተሰማ ይሰማል። ኮሜንት ላይ ጻፉ። ወንድማችን ሜቢ እሱም አለ አይ ቲንክ ጆርኒውን ሼር ያደርገናል። ወደ እስልምና ሄዶ ነበር ወንድማችን። በተጨማሪ ደግሞ አይ ቲንክ ወንድማችን ናትናኤልም ኤክስፒሪየንሱን ሼር አድርጓል። እዮባ ሜቢ እኔ አላጋጠመኝ። እሱም ያደርገናል። እሱ ደግሞ ከፕሮቴስታንት ነው የመጣው። በጣም ጥሩ አገልጋይ የነበረ ወንድማችን ነው። ባለፈው ጊዜ ቲክቶክ ላይ መጥቶ እንዲሁ ሀሳቦች ላይ ስናወራ ነበረ። እግዚአብሔር ፈቅዶ ደግሞ በበዓለ ጰራቅሊጦስ መንፈስ ቅዱስ ለሐዋርያት በገለጠበት ቀን ቤተክርስቲያናችን በምታከብርበትም ቀን ከውሃና ከመንፈስ የእግዚአብሔር ልጅነት አግኝቶ ወደ ቤተክርስቲያን ህብረት ተጨምሯል እና ሁለቱም እንግዲህ ያካፍሉናል ማለት ነው። በጣም ጥሩ። ስለዚህ እግዚአብሔር አምላክ ስሙ የተመሰገነ ይሁን። በአንድም በሌላም በኩል ወንድሞቻችን በኋላ እንግዲህ ያው ቅድም ወረድ ይዘን የገባነው ቶፒክ አለ። ሌሎች ቤተ እምነቶች እስኪልኩ ቅድስት ስላሴ ላይ እምነት ያላቸው ጥያቄ ያላቸው ሰዎች ገብተው ሼር እስኪያደርጉ ድረስ ሜይ ቢ አንድ መዝሙር እንስማ። እዮባ ያው የተለመደው መዝሙር እንስማ እና ከዛ ወንድሞቻችን ኤክስፒሪየንሳቸው ምን ጥያቄ ያለው ሼር ያደርጉን ማለት ነው። ስለዚህ ታች ላይ እንግዲህ መቼ ነው ሶስት እዮቦች የሚኖሩት? እዮብ እንኳን አንድ ነው የሚኖሩት። መጽሐፍ ቅዱስ ላይ አንድ እዮብ ነው የምናውቀው። ትዕግስትም አለኝ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አሁን አይሰማም እንዴ? ኮፒ ሊንክ በደንብ አድርጉ እስቲ። እኮ አይሰማም ሲሉ ሰምቼ ሚዩት አድርጌ ማን ሚዩቱን ሚዩት አድርጌ መልሼ አብርቼዋለሁ። አሁን ሳወራ ይሰማልሽ። እሽቶ የመጣ አይገባም አትበሉ። የተወደደ ቀን የተወደደ አመት አንባር ቀለበትን የተሸለሙበት የተወደደ አመት። ጋዲ ቀጥል። ዝማሬ መላእክትን ያሰማልን።
በደጋሚ እግዚአብሔር አምላክ ስሙ የተመሰገነ ይሁን። ሜቢ በጆርኒ ደረጃ አይ ቲንክ ያው ወንድማችን ናትናኤል ረጅም ጊዜም ስለሆነ እዛ እንደ ዮባ እንደነገራችሁኝ ከሆነ ረጅም ጊዜ አገልጋይም ስለነበረ ረጅም ጊዜ እዛ ስለቆየ፣ በአንጻራዊነት ደግሞ ወንድማችን ከእስልምና የተመለሰ ወንድማችን ደግሞ እሱ ደግሞ ቅርብ ጊዜም ስለሆነ ወደዛ ሄዶ ነበረ። ተመልሶ ከአባቱ ቤት ወጥቶ ነበረ፣ ወደ አባቱ እቅፍ የተመለሰ ነው። ናታን ነኝ የሚለው ዩዘር ኔም ከእስልምና የተመለሰ ስለሆነ አይ ቲንክ የእሱን ኤክስፒሪየንስ መጀመሪያ ወደዛ እንዴት እንደሄደና ከዛ እንዴት እንደተመለሰ የናታን ነኝ የሚለውን ከእስልምና የተመለሰ ወንድማችንን የእሱን ኤክስፒሪየንስ እንሰማና ከዛ ወደ ወንድማችን ደግሞ ናትናኤል ቢተው ደግሞ እሱ አገልጋይም ስለነበረ ደግሞ ሰፋ አድርጎ ደግሞ ሌሎች የሚማሩበትም እንደሚሆን ተስፋ እናደርጋለን። ወደ እሱ ብንሄድ መልካም ነው ብዬ አስባለሁ። ዮባ ዋት ዱ ዩ ቲንክ? ጥሩ ነው ጋዲ፣ እንደዛ እናደርግና ከዛን በኋላ ላይ ጥያቄ ያላቸው ይግቡ። ቀጥል ምራው ፕሮግራሙ። መልካም ጋዲ። ናቲ ድምፅ ያሰማን። ናቲም ድምፅ እያሰማን እያሰማው ነው። በጣም ድንቅ ነው። ብሩስኪ አሟል እንዴ? በጣም ያ መሀል መሀል ላይ ስለምረብሽ እያሳልኩ ለዛ ነው ዝም ብዬ ሚውት ያደረኩት። እሺ ወንድማችን እንኳን ደህና መጣ። ቀጥል፣ ስምህን አስተዋውቀን፣ የት እንዳለ አስተዋውቀን እና እኔ እንኳን አውቃለሁ ለሌሎቹ እዚህ ጋር የሚከታተል 700 ምናምን ሰው አለ። በምን መልኩ ከቤተክርስቲያን ወተም እንደነበር ያለውን ጆርኒ ፈታ በለ ሳትጨነቅ። በወንድሞች መካከል ነው ያለው ምንም ሳትጨናነቅ። የቃላት ወለምታ ምን ሊኖር ይችላል? በደንብ ያለውን ነገር ነገራቸው። ወንድማችን እንኳን ደህና መጣ። እግዚአብሔር አምላክ ስሙ የተመሰገነ ይሁን ስለ ሁሉም ነገር። ቀጥል። እሺ ሁላችሁንም ሰላም ብያለሁ እና የሄድኩበትን በመጀመሪያ ነገርና የተመለስኩበትን ደግሞ እናገራለሁ። ይሰማል? ቀጥለው። ይሰማል ይሰማል። ቆይ አንዴ ግን ከመጀመሪያ በፊት አንተሽ እልልታ ምንድን ነው? የለም እንዴ የአንተ ሽልልታ ሰውን አፍቆናል እያለ ነው። ቤተሰብ መካከል ላይ ነኝ እና በኋላ ቆይ ይኸው ዳዲ እያለኝ ነው እና ትንሽ ቆዩና መዝሙር ሲከፈት አሳያችኋለሁ። አያሳስ ቀጥልሽ ቀጥል ወንድማችን ቀጥል አንተ። እሺ ይሄ ኩበትን ልናገር ከተሰማኝ አድማ ነው እና የሄድኩበት ብዙ ጊዜ ያው ንጽጽር ላይ ያው እኔ ብዙም በቲክቶክ ላይ ብዙም አልቆየሁም። ያው በቅርብ ጊዜ ነው ቢያንስ ሜቢ አንድ 18 ወር ምናምን እንደዚያ የሚሆነኝ እና በጣም እኔ ከክርስቶስ ከመውደድ የተነሳ ማን ነው ምንም እንኳን ትምህርት እንኳን ባላቅ እንኳን ያወቅኩትን ገብቼ እወያይ ነበር። ግን በቃ መሀል ላይ ያልሆነ ትምህርት ሰማለሁ እና ከሙስሊሞቹ ጋርም በምወያይበት ሰዓት ለራሴ ጥያቄ የሚሆንብኝ ነገር ሜቢ ከኔ የተሻሉ አሉ፣ ብዙ ምሁራኖች እህት ወንድም አሉ ከኔ የተሻለ በደንብ ግን ጠየቀ። እኔ የሚሰማኝ ጥያቄ ምናልባት በቲክቶክ ላይም ሳይሆን በቴሌግራም አንዳንድ ነገሮች ላይ በዚያ መጠየቅ ጀመርኩ። ወሂድ የሚባለው ከመጽሐፍ ቅዱስ እየጠቀሰ ብዙ ጊዜ ያስተምራል። የሆነ ሰዓት ላይ እንደዚህ ጥያቄ ነው እና ጠይ ብዙ ጊዜ የተመለስኩበትም ከመናገር በፊት አሁን የሄድኩበት ልናገርና ማለት ነው። ስለ ይሰማል። ኔትወርክ ቀይ ያበራባል መሀል መሀል ላይ እና ይሰማል። ድምፅ ይሰማል። እየተቆራረጠ ነው። በጣም እያስቸገረው ነው። ኔትወርክ ቀይ ያበራባል። ሜቢ አላቅም ላይክ ዳታ እንትኗን አጠፍተህ ኤርፕሌን ሞድ አድርገህ ኦር ኔትወርክ መቀየር ከቻልክ ኦር ቦታ ነገር መቀየር ከቻልክ
ቆይ ቦታ ልቀይር። እሺ እሺ ቦታ ቀይርና ሞክርስ። በጣም እየተቆራረጠ ስለሆነ። እሺ እኔ ያለው አይደል እንዴ? ተሰማ ባለኝን። ኦኬ አሁን እስቲ ቀዩ ጠፍቷል። አሁን ቀጥል ቀጥል ወንድማችን። ኮመንቱን አታጥፉት ናቲ። ችግር የለውም። ኮመንቱ ኦን ይሁን። እየተቆራረጠ ሜቢ አንተን ቤት ሊሆን ይችላል እንደዚህ እንትን እያለ ያለው። ቀጥል ወንድማችን። ኔትወርክ አሁንም እንትን እያለ ነው። ሜቢ እስቲ ወጥተህ ግባ። እንትን አድርግ ቴሌግራም ምናምን ደውሎልህ እንደዛ ማድረግ ከቻለ ወይ ድምፅ ማስተማር ካልሆነ ወይ እንደዛ እናደርጋለን። ሳውዲ ነው ያለው ኔትወርኩ። ለምን እንደዚህ እያስቸገረው እንደሆነ አላውቅም። አምና ሹርቱ ቢሆነስ እሺ በቃ ወይ እስቲ ወጥቶ ይመለስ። ገስት ድጋሚ ይላክልን በቃ። እስከዛ ወንድማችን ናትናኤል ይቀጥል። እንኳን ደህና መጣ ወንድማችን ናቲ። እንኳን ደህና ቆያችሁኝ። ይሰማል የኔ ድምፅ? ምናልባት የኔም በመሀል ኔትወርክ ካስቸገረ በጣም ከአሁኑ ይቅርታ ይደረግልኝ። እንደ ኢትዮጵያ እንደ ድሮ የኢትዮጵያ ቴሌቪዥን ከአሁኑ ይቅርታ ልጠይቅ ከተቆራረጠ በመሀል። ይሰማል ቀጥል። እንኳን ደህና መጣ ወንድማችን። እሺ እንኳን ደህና ቆያችሁኝ። እሺ እኔ ናትናኤል ቤተው እባላለሁ። እኔ ከወንጌላውያን ቤተሰብ ውስጥ ነው የተወለድኩትም በዛ ቤተሰብ ውስጥም ነው ያደግኩትኝ። እኔ ኦርቶዶክሳዊ ባክግራውንድ ወይም ዳራ ምንም የለኝም። በቅርብ ነው ወደ ኦርቶዶክስ ማህበረሰብ የተቀላቀልኩትኝ። ከዛ በፊት ግን በነበረኝ ህይወት ኦርቶዶክስ ቤተ ክርስቲያንን ከሀሜት በዘለለ ማቃት ነገር የለም ማለት ነው። ስትታማ ሰማለው፣ ብዙ ጊዜ ስትወነጀልም ብዙ ጊዜ ሰምቻለሁ። ከዛ በተረፈ ግን እንዲህ ናት ብዬ የምናገርበት ምንም አይነት ነገር አልነበረኝም። ግን የሆነ ጊዜ ምን ተፈጠረ? እንግዲህ እኔ ባደግኩባት የወንጌል ማህበረሰብ ውስጥ በ1998 ዓ.ም ጀምሮ አክቲቭ ተሳታፊ ነበርኩኝ። አክቲቭ ሊሳተፍ ነበረ እንደዚህ በተለያየ አገልግሎት ውስጥ ለምሳሌ ሙዚቃ በመጫወት አገለግል ነበር። ኳየር የሚባል ዝማሬ አገልግሎት ውስጥ አገለግል ነበር። ከዛም ደግሞ በወጣቶች በሚባል አገልግሎት ውስጥ እንደ ፓስተር ሆኜ አገልግያለሁኝ ማለት ነው። ይሄ እዛ የነበረኝ ነው። ግን ወደ ኦርቶዶክስ ተዋሕዶ ቤተክርስቲያን ሀሳቤ እንዲሰረቅ ያደረገኝ ምክንያት ምንድን ነው? በ2003 እና 2004 ላይ በወንጌላውያን ነገረ መለኮት ትምህርት ቤት ውስጥ ካሳንችስ የሚገኝ ፔንቴኮስታል ቴዎሎጂካል ኮሌጅ ውስጥ እየተማርኩ ነበር እና ቴዎሎጂን እዛ በምማርበት ጊዜ የቤተ ክርስቲያን ታሪክ ጥያቄ ይፈጠርብኝና ጥያቄውን አቀርባለሁ። እስቲ የቤተ ክርስቲያን ታሪክን ለማወቅ ወይም ለመረዳት ምን አይነት መጽሐፍ ይገባኛል? እስቲ ምን መጽሐፍ ላንብብ ስል አሁን ዶክተር ሆነዋል ዶክተር ነብዩ የሚባሉ ሰው እስቲ አባ ጎርጎሪዎስ የሚባሉ የቤተ ክርስቲያን ታሪክ በዓለም መድረክ እና የቤተ ክርስቲያን ታሪክ በኢትዮጵያ የሚል መጽሐፍ ጽፈዋል። የሸዋ ሊቀ ጳጳስ የነበሩት እሳቸው መጽሐፍ አንብብ አሉኝ። እዛ እየነበርኩ እየተማርኩ ባለውበት ሰዓት ማለት ነው። ይህ የሆነው መቼ ነው? 2005 ላይ ማለት ነው። ከዛ ጊዜ ጀምሮ እንግዲህ የአባ ጎርጎሪዎስ መጽሐፍ ማንበብ ጀመርኩኝ። ሳነብ የቤተክርስቲያን ጥያቄዎች ይሄ ቤተክርስቲያን ታሪክ ጋር የተያዙ ነገሮች ጥያቄ ይፈጥሩብኝ ጀመሩ ማለት ነው። ለምሳሌ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምትቀበላቸው ሶስቱ ጉባኤያት የኒቅያ ጉባኤን፣ የኤፌሶና የኮንስታንቲኖፕል ጉባኤን ይሄንን እንዳይና እንድረዳ እንድገነዘብ በጣም በር ከፈተልኝ። በዛ ውስጥ ቅድም የጠቀሳችኋቸውም አንዳንድ የተወገዙት መናፍቃን እነ አርዮስን እነ ሰባልዮስን እነ መቅዶኒዎስን የማየትና የማንበብ እድልን አገኘው። ከዛ ማንበብ ሲጀምር በጣም ሀሳቤ እየተወሰደ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ለማወቅ በጣም ልቤ እየተሰረቀ እና ለመረዳት በጣም ሀፒታይቴ በጣም በቃ እየተከፈተ መጣ ማለት ነው። ከዛ በመሀል ይህንን እያየ ውስጥ ኢትዮጵያዊ ሊቅ ይኖር ይሆን ወይ በቅበተ እምነት የአፖሎጂቲክስ ላይ ማለት ነው በጣም የሰሩ ሰው ብዬ ስጠይቅ የመልአከ ብርሃን አድማሱ ጀንበሬ መጽሐፍ እጄ ላይ ገባ ማለት ነው። ሁለት መጽሐፍ አላቸው፣ ኮከበ ሃይማኖትና መድሎተ አሚን የሚል ሁለት መጽሐፍ ጽፈዋል። አንዱን ለፕሮቴስታንት ጽፈዋል፣ አንዱን ደግሞ ለካቶሊክ ጽፈዋል ማለት ነው። ሁለቱ መጽሐፍ እጄ ላይ ገባ። መጽሐፉን አነበብኩት። በጣም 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 ልቤ ተሰረቀ ማለት ነው። ከዛ ጊዜ ጀምሮ በቃ
ያንን ኦርቶዶክሳዊ የሆነውን ነገረ መለኮት ለመረዳት በጣም አፒቴት የተከፈተ ማለት ነው። ከዛ በመሀል እነዚህ ነገሮች እያነበብኩኝ በትረ ሃይማኖት የሚል የቀሲስ መዝገቡ ካሳ መጽሐፍ እጄ ላይ ይገባል ማለት ነው። ያንን መጽሐፍ አነባለሁ። የቀሲስ መዝገቡ መጽሐፍ በጣም እጅግ ድንቅ ነው። በነገራችን ላይ ክርስቲያናዊ የሞራል ልዕልናን በጣም የሚናገር ነው። በትረ ሃይማኖት የሚል መጽሐፍ አላቸው። የእሳቸው መጽሐፍ ማንበብ ጀመርኩኝ። እሳቸው መጽሐፍ እያነበብኩ ሲሄድ በጣም በጣም በቃ አድቫንስድ የሆነ በጣም ትልቅ የሆነ እንደውም ይችን ቤተ ክርስቲያን እስከ ዛሬ ስላላወቅኳት በጣም ቅር ይለኝ ጀመረ ማለት ጀመርኩ። ሁሉ ጓደኞቼ መካከል ቁጭ ብዬ እስከ ዛሬ ድረስ ኦርቶዶክስን ሳላውቅ በመቆየት የራሱ ያረጀው መሰለኝ። በጣም እየጸጸተኝ ነው። ካሁን በኋላ እንደውም ኦርቶዶክሳዊ መጽሐፍ ካገኛችሁ አንደኛ ተቀባይ ነኝና ላኩልኝ ማለት ጀመርኩ ማለት ነው። ከዛ ጊዜ ጀምሮ እንግዲህ የኦርቶዶክሳዊ መጽሐፍቶች ለምሳሌ ጋሽ ግርማ ባቱ የጻፉት መጽሐፍ የነገረ መለኮት መግቢያ የሚል መጽሐፍ እጄ ላይ ገባ። እሱ መጽሐፍ ማንበብ ጀመርኩት። በቃ ያልተጠመቀ ኦርቶዶክስ ሆንኩ ማለት ነው። ተሰረቀ ሀሳቤ፣ አጠቃላይ ማለት ይቻላል ሀሳቤ ተወሰደ። በጣም ዲቤት ስናደርግ ስንከራከር፣ ካፌ ውስጥ ቁጭ ብለን ስናወራ አንተ ልጅ ምንድን ነው ወይ ይለይልህ ወይ ግልጹን ንገረን፣ ምንድን ነህ ቆይ፣ ምን አይነት እንትን ነው የምታወራው ማለት ነው። ምክንያቱም የማወራ አሁን ላይ ቅድም ለምሳሌ ኢዮባ ያወራ የነበረውን ዮሐንስ ወንጌል ምዕራፍ አንድ ላይ ያለውን አስተምህሮ በቃ በተዋህዶ እሳቤ ማውራት ጀመርኩኝ። በጥቂቱም ቢሆን አንዳንድ እስቲ ቋንቋውንም ልታስረዱኝ ሞክሩ ብዬ መጠየቅ ጀመርኩ አንዳንዶቹን። ለምሳሌ ኦርቶዶክስ ተዋህዶ ማለት ምን ማለት ነው? ኦርቶዶክስ ማለት እኮ ኦርቶዶክስ የሚባለውን በግሪክ የተባለውን ኦርቶዶክስ የሚለውን ቃል ቀጥተኛ እምነት ሃይማኖት መሆኑን፣ ተዋህዶስ ማለት ምን ማለት ነው? ተዋህዶ ማለት እኮ ዮሐንስ 3:16 ላይ ያለው አንድ ልጁን እስኪሰጥ ድረስ ዓለም እንዲወዷል የሚለው ቃል እንኳን ወልድ ዋህድ ብሎ ተገልጿል። ወልድ ዋህድ ማለት ከዛ ዋህድ ከሚለው ቃል ላይ ተዋህዶ የሚለውን ሃይማኖታችንን ክርስቶስን አምላክነትንና ሰብእናን በአንድነት ያቆመ ተዋህዶ ነው ማለት ነው። ስለዚህ ኦርቶዶክስ ተዋህዶ ማለት ይሄ ነው። ተዋህዶ አትፈርስም ሲሉ ኦርቶዶክሶች ማለት ክርስቶስ አይለወጥም አይሻርም ማለታቸው ነው የሚለውን ቃል መናገር ጀመርኩ ማለት ነው። መቼ? ሳልጠመቅ ገና ሳልቀላቀል አፌን ሲበላኝ ማለት ነው። ከዛ በኋላ እንግዲህ አንዳንድ ቻሌንጆችን በዙብኝ። እውነት ለመናገር ቆይ አንተ ምንድን ነህ ይለይልህ ወይ አንደኛው ነው ግልጽን ተናገር የሚባል በጣም ቻሌንጆች ይበዙ ጀመሩ። ስለዚህ ይሄ ቻሌንጆች ሲበዙ ከ2010 ዓ.ም ጀምሮ በምንም አይነት ኃላፊነት ይዤ ሳይሆን በማን በቃ እኔ በስራው ዓለም ላይ ራሴን ነገር አክቲቭሊ እየተሳተፍኩ ግን በቃ ራሴን ልፈልግ እንዲሁም ደግሞ ላጥና መጽሐፍቶችን ላጥና ፍለጋ ላይ እኔም በቃ ተው ለጊዜው ምንም አይነት ኃላፊነት አልፈልግም ብዬ ላለፉት እንግዲህ ከ2010 ጀምሮ በወንጌላን ቤተክርስቲያን ውስጥ የነበርኩ ቢሆንም በምንም አይነት የአገልግሎት ተሳትፎና ኃላፊነት ውስጥ ሳልገባ ወጥቼ ራሴን ፍለጋ ውስጥ ገባው ማለት ነው። ያ ሁሉ እንግዲህ ቀላል አልነበረም። የ6 ዓመት ሙሉ ብዙ ፍለጋዎች ነበሩ፣ ብዙ ማንበቦች ነበሩ፣ ብዙ ጥያቄዎች ነበሩ። በባህሪ ችግር የለብኝም፣ ደፋር ነኝ፣ እጠይቃለሁ። እንዲህ ግብታዊ ድፍረት ባይኖርብኝም እጠይቃለሁ እና እስቲ ስለ ስላሴ ንገሩኝ እላለሁ። አንዳንድ ያነበብኩት መጽሐፍ ነገር ሳገኝ እስቲ የሆነ ነገር አካፍሉኝ እላለሁ። ደግሞ አፌን ይበላኛል መሰለኝ ሄጄ ደግሞ የተረዳሁትን ሳወራ ለካ ሳላውቀው ተወስጃለሁ። በቃ ውስጤ ተሰርቋል ማለት ነው። በጣም የማወራው ሁሉ ኦርቶዶክሳዊ አስተምሮ ነው። ስለነ አትናቴዎስ ነው የማወራው፣ ስለነ ቄርሎስ ነው የማወራው፣ ስለነ ቅዱስ ያሬድ ነው የማወራው፣ ስለነ አባ ጊዮርጊስ ዘጋስጫ ነው የማወራው። እንደዚህ አይነት ነገሮችን ነው የማወራው። ለምን በለካ እያነበብኩ የማነበው ነገር ውስጤ ገብቷል በጣም። ከዛ መጨረሻ ላይ የሆነ ቀን እዚህ መጥቼ እናንተ ስትወያዩ ስትጫወቱ አይና ቲክቶክ ላይ ገብቼ እስቲ ቆይ ላውራ ብዬ ሳውራ አንዳንድ ነገር በጣም ሀሳቤ እየተወሰደ በጣም ደግሞ እግዚአብሔርም በጣም ያክብረው ዲያቆን ያሬድዬ ጋር ቁጭ ብለን አንድ ቀን ስናወራ በቃ ካሁን በኋላ ልክ ኢትዮጵያዊ ባኮስ ምንድን ያለው ሐዋርያት ስራ ምዕራፍ 8 ላይ አሁን እኔ እንዳልጠመቅ የሚከለክለኝ ምንድን ነው አይደል ያለው። በቃ እኔ አሁን ምንድን ነው የሚከለክለኝ ኦርቶዶክስ ለመሆን ስል በቃ ካመንክ ተፈቅዶልሃል አሉኝ። እሺ ብዬ መምህር ዮናስ የሚባል ድሮ እግዚአብሔር ሰፈር የሚባል አንድ ዘማሪ እስቲ አንድ አባት አስተዋውቀኝ አልኩት። እሺ አስተዋውቀሃለሁ ብሎ የት ይዞኝ ይሄዳል? ጎተራ ጋ ያለው ቅዱስ ያሬድ ቤተ ክርስቲያን ውስጥ ቀሲስ ጋሻው የሚባለው አባት ጋ ይዞኝ ይሄዳል።
ከዛ እዛ ሄጄ ቀሲስ ጋሻውን አገኘኋቸው። ናትናኤል እንዴት መጣ ሲል ሾርትና ፕሪሳይዝ አድርጌ ገለጽኩላቸው። ደስ አላቸው። በቃ እንኳን መጣ፣ በቃ አስተምርሃለሁ ብለው ነገረ ስላሴን፣ ሚስጥረ ስጋዌን፣ ሚስጥረ ጥምቀት፣ ሚስጥረ ቁርባን፣ ሚስጥረ ትንሣኤ ሙታን እንዲሁም ነገረ መላእክትና ነገረ ማርያምን አስተማሩኝና እንግዲህ እግዚአብሔር በፈቀደው ሰዓት በዕለተ ጴራቅሊጦስ ባለፈው እሁድ ዕለት በ16 በኪዳነ ምሕረት ለኢትዮጵያ ቤተ ክርስቲያን እጅግ ባለውለታ በሆነው በቅዱስ ያሬድ ቤተ ክርስቲያን ውስጥ ልጅነትን አግኝቼ ተስፋ ስላሴ የሚባል ስም ተሰጥቶኛል። እንግዲህ አሁን ስላሴን ተስፋ አድርጌ አንድ እርምጃ ጉዞ ጀምር ያለው ከጥቂቱ ባጭሩ ይህን ይመስላል ወንድሞቼ። አሁን አይደል ታዲያ ልል ማለት ተወዳጆች እንደ ተገኝቶ ነው። ያው ሚስቴ ራሱ በእልልታ ቀንታለች። በጣም በጣም ኧረ በስመ አብ እግዚአብሔር የተመሰገነ ይሁን ስለ ሁሉም ነገር። ምንድነው ዝም አላችሁ? እነ ዮባ ምናምን ማይካችሁ እንዴ? ምንድነው ታች ያላችሁ እስኪ ሁላችሁም እኔን ተክቶኛል እያለቀሰ ነው። የአንድ ሽልልታ እኮ ከመጣ በቃ እኔ አፌን ነው የሚይዘው። ናትሻ ያ እየሰማሁት ነበረ ቲክቶክ ላይ ያየሁትም ጊዜ በጣም ደስ የሚል በተለይ ጥምቀት ላይ ምናምን ያወራን ጊዜ አካባቢ ላይ ነው የተገናኘ ነው እና ደስ የሚል አረዳድ ነበረው። ያው በሰዓቱ ማውቀው ፕሮቴስታንት እንደሆነ ነው። ከዛን በኋላ ካስታወሳችሁ ቤቱ ላይ መስቀል አድርጎ ምናምን አለው ቪዲዮዎቹ እና እረሱ ኦርቶዶክስ ነው ድራማ እየሰራ ነው ምናምን የሚል ኮሜንት በዝቶ ነበረ እና እሱም በሰዓቱ አብራርቶ ነበረ እና ደግሞ ያው ፕሮቴስታንት ውስጥ ደግሞ እንደሚያገለግል ደግሞ እዛው ቪዲዮዎች ውስጥ መካከል ደግሞ ሲያገለግል ያለበት ሌላ ቪዲዮም ነበረ። እሱን እያየው ነበር። አሁን ሲናገር ያነበባቸው መጽሐፍቶች ሲጠቅሳቸው በጣም ገራሚ ገራሚ መጽሐፍቶች ነበረ እየጠቀሰ የነበረው። የዶክተር መዝገቡ በጣም ገራሚ መጽሐፍ ነው፣ ሌሎቹም የጠቀሳቸው ሁሉና ገራሚ መጽሐፍቶችን አንብቦ ባይመጣ ገረም ነበር ትላል እና በጣም እንትን ነው። ፕላስ ደግሞ ማንበብ በቃ ምን ጊዜም ማለት ነው ማንበብ እና ደግሞ ስናነብ ይሄ ቀጥ ያለ ምንድን ነው እንትን ያላለ የሆነ ነገር ላይ ያልተጣበቀ አይነት አስተሳሰብ ካለው ሰው አንብቦ ባነበበው ነገር ወደ ህይወት ይመጣል። ማለት ለምሳሌ ወንድማችን የጠቀሳቸውን መጽሐፍቶች ከፕሮቴስታንቲዝም ላይ ሀሳቡን መንቀል ያልቻለ ዶክትሪን ጥበቃ ላይ ያለ ሰው ቢያነባቸው አይለወጥበትም። ምክንያቱም ሲያነብ ለእውቀት አያነብም፣ ለዶክትሪኑ እየሰሰተን እነሱን ለመጠበቅ ስለሚያነብ ሲተረጉም መጽሐፍቶቹን አጣሞ ለእሱ እንዲመቸው እያደረገ ነው የሚረዳው ማለት ነው። ነፃ ሆኖ ካነበበ ግን ሰው ልክ እንደ ናትሻ ወደ ትክክለኛው ቤተክርስቲያን ለመምጣቱ አይቀሬ ነው እና አሁንም ናቲን መልእክት እንደሰማችሁት መርምሩ ነው። የቀደመችውን ቤተክርስቲያን ፈልጓት፣ ሐዋርያት የሰበኳትን ቤተክርስቲያን ፈልጓት፣ የማትቋረጠው የገሃነብ ደጆች የማይችሏትን ቤተክርስቲያን ፈልጓት፣ የቀና ትምህርት ያለባትን ቤተክርስቲያን፣ የቀናው ስርዓት አምልኮ ልምምድ ያለባትን ቤተክርስቲያን ፈልጓት። ያኔ እኛ እያስቀደስን እናንተም ልታስቀድሱ ስትመጡ እንገናኛለን ማለት ነው እና እንኳን ደህና መጣ፣ እንኳን ወደ ቤተክርስቲያን፣ ወደ ህብረት፣ ወደ ክርስቶስ አካል ተጨመርክ። ቀሪ ዘመን ደግሞ የተባረከ ይሁን፣ ብዙ የምታገለግልበት እንዲሆን የእግዚአብሔር መልካም ፍቃድ ይሁን። እንግዲህ በቤተ ክርስቲያን ውስጥ ባለህበት በእያንዳንዱ ጊዜያቶች ውስጥ ሁሉ ፈተና ሊኖር ይችላል፣ የተለያዩ ወዲያ ወዲህ ነገሮች ሊኖሩ ይችላሉ። እነኝህን ሁሉ መታገስ የግድ ያስፈልጋል። ክርስትና ውስጥ በገባህና በጣም በተጠጋ ቁጥር ፈተናውም እንደዛው እየጨመረ መምጣቱ አይቀሬ ነው። ምክንያቱም ወደ ጌታ በቀረብክ ቁጥር አንተን ከጌታ ለመለየት የሚሰራ መንፈስ በአንድም በሌላም መንገድ ፈተናውን ስለሚያበዛ ሊጥለን ስለሚፈልግ ማለት ነው። እኛም ደግሞ የአሸናፊውን የክርስቶስን ስም ይዘን እንሻገረዋለን ማለት ነው እና በርታ፣ ጠንክር። እንግዲህ በሚያስፈልገው ሁሉ እንደ ወንድም እየመጣ ደግሞ ከኛ ጋር ህብረት ብታደርግ ምናምን ደስ ይለናል። እንኳን ደህና መጣ።
አንድ ቀጥል ወንድም ቀጥል። አንድ ጥያቄ ልጠይቀው ፈልግ። መቼ ነው የሚጠመቀው ብላችሁ ለጠየቃችሁም ጳራቅሊጦስ ዕለት ተጠምቋል። ኦኬ ሜቢ ወንድማችን ናቲ በድጋሚ እግዚአብሔር አምላክ እንኳን ረዳ። ያው ሁሌም ሰዎችን እዮባ እንዳለው ማንበብ ነው እውነትን መፈለግ። አንዳንዴ ባይዘዌ እንዳልኳችሁ ነው እውነትን መፈለግ። እውነት የሚባለውን ነገር የእግዚአብሔር እርዳታ ይፈልጋል፣ ግን ዴዲኬሽንም ይጠይቃል። አንዳንዴ እግዚአብሔር በአንድም በሌላም በኩል ልጆቹን ይጠራል። ሜቢ ወንድማችን ናቲ ግን አንድ ሀሳብ ላይ በድጋሚ እንኳን ደህና መጣ። እንደዚህ በእውቀት አንብቦ ቤተክርስቲያንን የሚያገኛት ሰው በጣም ያስደስተኛል ከምንም ነገር በላይ። ሰዎች በተለያየ ተአምራት በምን ቤተክርስቲያንን ይቀላቀላሉ። እንደዚህ አንብቦ ደግሞ እውነት ላይ የሚደርሰው በእውነት በጣም የሚያስደስት ነው። ግን ሜቢ ቅድም ከታሪክ አንጻር ስትናገር ነበር እና ከታሪክ አንጻር ያለሁበትን ቦታ እንድጠራጠር አድርጎኛል ብለሃል እና ሜቢ ፕሮቴስታንቲዝም የጀመረበትን ሰዓት ስትመለከትና ክርስትና ደግሞ ትክክለኛ የታሪካዊ ክርስትና የጀመረበትን ሰዓት ስታይ ያን ጭንቅላት ላይ ላይክ የተፈጠረ ነገር ነበረ? ሜይ ቢ የሆነ ጭንቅላት ላይ የፈጠረው ኢምፕሬሽን ነበረ? ሜይ ቢ እዚህ የሀሳብ ብሰጥ ወንድማችን ናት ካላስቸገርኩ። ችግር የለም ጋዲሳዬ፣ በደንብ በደንብ እዛ ላይ መናገር እችላለሁ። ፕሮቴስታንቲዝምን እንግዲህ የነ ካልቪኒዝምንም የነ አርሜኒያንም እንዲሁም የሉትራንን አንዳንድ የተነሱችን ሰዎችንም የማየት እድል ገጥሞኛል እና እነሱንም ሳነብ አንዳንድ ነገር ላይ ትንሽ ኮንፊውዥንም ፈጥሮብኛል። ለምሳሌ ከፈጠረብኝ ኮንፊውዥን መካከል ያኔ ማለት ነው፣ አሁን ኮንፊውዥን ላይ አይደለሁም፣ ባይዘዌ ሰላም ነኝ፣ እግዚአብሔር ይመስገን፣ ምንም ኮንፊውዥን የለም አሁን። እና ያኔ የነበረውን ነው የማወራው። እና ያኔ ግን ምን አይነት ነገር ተፈጠረብኝ? አንደኛ ፕሮቴስታንት ከምንድን የወጣው የሚል አንድ ጥያቄ ወደ ውስጥ የመጣ ምንድን ነው ፕሮቴስታንቲዝም ከምንድን ነው የተነሳው? መጀመሪያ ፕሮቴስታንቲዝም እምነቱን ሃይማኖቱን ከማንሳታችን በፊት ከምንድን ነው የወጡት ስንል፣ አንደኛ ፕሮቴስታንቲዝም የተነሳው ከካቶሊክ ነው፣ ከካቶሊክ ነው የወጡት። ስለዚህ ከካቶሊክ የወጡ ደግሞ ኦርቶዶክሳዊ ተዋህዶ ቤተክርስቲያን ጋር መጥተው ሲመጡ ቀጥታ አፕላይ ለማድረግ በጣም ነው የሚከብደው ብዬ አስባለሁ። ምክንያቱም ካቶሊክ ከኦርቶዶክስ በአስተምሮም በአመለካከትም በሂስቶሪካል ነገርም የተለያዩ ናቸው ብዬ ስለማስብ፣ ስለዚህ አንደኛ ከካቶሊክ የወጡ ሰዎች ከኦርቶዶክስ ጋር ካላቸው ህብረት ጋር እንዴት ነው ይሄን ያህል ሊሻከሩ የቻሉት የሚል ጥያቄ ተፈጠረብኝ። ምክንያቱም አሁን ለምሳሌ አምስቱ ሶላዎች ምን አገባት ኦርቶዶክስ ተዋህዶ ቤተክርስቲያን? የጉዳዩ እኮ የካቶሊክ አይደል? የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ይሾ አይደለም አደለ? እንደኔ እንደዛ ነው የሚመስለኝ። የካቶሊክ ቤተክርስቲያንን ነው ተቃውሞ የወጣው ሉተር፣ እና ሉተር ተቃውሞ የወጣበት አስተምህሮ ከተዋህዶ ቤተክርስቲያን አስተምህሮ ጋር ምንድን ነው እንዴት ነው አፕላይ የሚደረገው የሚል ጥያቄ ይፈጥርብኝ ነበረ። እሱንም ሳነብ አንዳንድ ታሪኮችን ማየት ጀመርኩ። ምንን ፈጠረብኝ? አንደኛ ሂስቶሪካሊ መጠበቅ አለበት። ክርስትና በባህሪው ሂስቶሪካሊ ካልተጠበቀም ልክ ነው ብዬ አላስብም። እኔ አሁን ፐርሰናሊ ቆሜ የምሞግተው ነገር አንድ ነገር ታሪክ ከሌለው ክርስትና ነው ብዬም በባህሪው ልቀበል አልችልም። ክርስትና ውበቱ ሂስቶሪሲቲው ነው፣ ታሪክ አጠባበቁ ነው። ምክንያቱም ከሆነ ሰዓት አይጀምርም፣ ወይ ከጋድዬ አይጀምርም፣ ወይ ከናቲ አይጀምርም፣ ከኢዮብ አይጀምርም፣ ከዮሐድ አይጀምርም። ክርስትና ከኔ አይደለም የሚጀምረው። ክርስትና የሚጀምረው ከባለቤቱ ነው። ባለቤቱ ደግሞ አንዱ ባህሪው ጥንታዊነቱ ነው። ስለዚህ የክርስትና አንዱ ውበት ጥንታዊነቱን መጠበቁ ነው። ስለዚህ የሆነ ሰዓት ጀምሬው የምጀምረው ክርስትና የለም የሚል ጥያቄ ፈጠረብኝ። ስለዚህ ጅማሬውን ማጥናት አለብን ብዬ ሳስብ፣ ሁላችን ወደ ጅማሬ እንመለስ የሚል ሀሳብ ሳነሳ፣ ጅማሬ ላይ ያሉት አስተምህሮች እነ አግናጢዎስ ምጥውል አንበሳ እነ ፖሊካርፕን የመሰሉ ትልልቅ አባቶች ጋር የነበረው ከዮሐንስ ቀጥሎ የነበሩት አባቶች የተከተሉት መንገድ እጅግ ድንቅ ነው። ስለዚህ አሀፍቱ ባክ ማለት ነው፣ መመለስ አለብኝ ወደ ኦሪጂን ማየት አለብኝ ብዬ አሰብኩኝ ማለት ነው። ስለዚህ አሁን ምንድን ነው የምለው፣ አንዱ የእውነት ባህሪ ምናልባት ካልተሳሳትኩት እዚህ ላችሁ እንደሆነ ክርስቶስ ሲናገር አንተ ማነህ ብለው ሲጠይቁት ብዙ ጊዜ ከመጀመሪያ የተናገርኳችሁ ነኝ ይላቸዋል። የክርስትና ውበቱ ጥንታዊነቱ ነው። ጥንታዊነቱ የክርስትና አንዱ ትልቅ ጉልበትና ውበት ነው። እና ስለዚህ ጥንትነት የሌለው ክርስትናም ልክ ነው ብዬ አላስብም በባህሪው ማለት ነው። ስለዚህ ኮንፊውዥኖች ፈጠሩብኝ ማለት ነው። ከዛ ግን ማንበብ ስጀምር፣ መጠየቅ ስጀምር፣ አንዳንድ ነገሮችን ማንበብ ስጀምር፣ በተለይ ኦርቶዶክሳዊ አስተምህሮ ሀቀኛ፣ እውነተኛ፣ ርትት የሆነ ደግሞም አሸናፊ በሙግት መድረክም የማይረታ መሆኑን እንዳምን አድርጎኛል ማለት ነው። ከዲ በጣም ቴንኪው ቴንኪው ወንድማችን ናቲ፣ ደስ የሚል አገላለጽ ነው። ከጥንት ጀምር የተናገርኩ ጥሩ እይታ ነው። ባይዘው ጌታ እንደተናገረው ጥንታዊነት የሌለው ክርስትና የለም።
ክርስትናና ታሪክ ሊለያዩ የሚችሉ ነገሮችም አይደሉም። ለዛም ነው የሆነ ሰዓት ላይ ሁሌ እንደምንናገረው ሉተር የጀመረውን ትምህርት የሚከተሉ ሰዎች ሉተራን የሚባሉትም ለዛ ነው። ካልቪን የጀመረውን ትምህርት የሚከተሉ ሰዎች ካልቪኒስት የሚባሉት ለዛ ነው። የአሪዮስን ትምህርት የሚከተሉት አሪያንስ የሚባሉት ለዛ ነው። ሰው የጀመረውን ነገር የሚከተል በሙሉ ሁሌ በዛው ሰው ስም ነው የሚጠራው። ሁሌ የሚጠሩ የሚችሉት በዛው ስም እና ጌታ ግን የመሰረታትን ቤተክርስቲያን እዛ ህብረት ውስጥ ያሉ ሰዎች ደግሞ ክርስቲያኖች ክርስቲያን ይባላሉ። ለምን? የክርስቶስ ተከታይ ስለሆኑና። ናቲ በጣም ጥሩ አድርገን የገለጽከው ይሄ ፕሮቴስታንቶችም እዚህ ነገር ላይ ባይዘዌ ሁሌ ጥሪ የምናቀርበው ይህን ማንበብ ማንበብ የሚባል ነገር እንዳለ ሆኖ ግን መጠየቅ አለባችሁ። ፕሮቴስታንቲዝም እንቅስቃሴው አሁን ጴንቴኮስታሉ ምናምን ሳይሆን ክላሲካል ፕሮቴስታንቲዝም ራሱ ከመጀመሩ በፊት ዓለም ላይ ለ1500 ዓመት ክርስትና ነበረ እና ወንድማችን ናቲ እንዳለው የመጀመሪያዎቹ ክርስቲያኖች የመጀመሪያዎቹ ቤተክርስቲያን አባቶች ቤተክርስቲያን አንዲት በነበረችበት ሰዓት ላይ የነበሩት አባቶች እምነታቸው ምንድን ነው የሚለው ነገር ሰው መመርመር አለበት። ኦኬ፣ መመርመር ሲጀምር ባይ ዲፎልት መጀመሪያ የሚያደርገው ምንድነው? ከፕሮቴስታንቲዝም ነው የሚወጣው፣ ባይ ዲፎልት ማለት ነው። ይህን ለማንም ቃል እንገባለን፣ ባይዘው ለማንም ባይ ዲፎልት ከፕሮቴስታንቲዝም ነው የሚወጣው። ከዛ በኋላ ማወዳደድ ይጀምራል፣ ጥንታውያን አብያተ ክርስቲያናትን የእነሱን ትምህርት ማጥናት ይጀምራል። እና ወንድማችን ናቲ አንተን የረዳ አምላክ ነገሮችን እንደዚህ በቃ ደስ በሚሉ ሁኔታ እንድትረዳ ያደረገ አምላክ በእርግጥ ለፍተሃል። 6 ዓመት ቀላል አይደለም የሪሰርች ጊዜ። እግዚአብሔር አምላክ ስሙ የተመሰገነ ነው። የአንተንም ዴዲኬሽን ያለማድረግ በጣም ከባድ ነው፣ ግን አንተን የረዳ አምላክ ሌሎችም ደግሞ ልቦናቸውን እንዲሁ እንዲያበራ ደግሞ እግዚአብሔር አምላክ ቅዱስ ፍቃድ ይሁን። ይዋድ ይቀጥል። ቴንክ ዩ። ያ በጣም ደስ ስላለኝ ወንድማችን ቃለ ሕይወት ያሰማልን። አነጋገሩ ራሱ በጣም ደስ የሚለውና እግዚአብሔር ይስጥልን፣ ጸጋውን ያብዛልን፣ ደግሞ ፍጻሜህን ያሳምርልን። በጣም ሁልጊዜ የምንለው አለ ምንድነው፣ አዋቂ ወይም ደግሞ ጎበዝ ፕሮቴስታንት ኦርቶዶክስ ይሆናል፣ ሰነፍ ኦርቶዶክስ ደግሞ ፕሮቴስታንት ይሆናል የምንለዋል። ይህ እውነት ነው፣ ፋክት ነው። በቃ አንድ ፕሮቴስታንት ማጥናትን ወይም ደግሞ መጽሐፍ ቅዱስን እና ቤተ ክርስቲያንን ለመረዳት ከሞከረና ለማወቅ ሲሞክር ያው እንደዚህ ወደ እውነት ይደርሳል፣ ግድ ነው። እግዚአብሔርም ስለሚረዳው ማለት ሁልጊዜ አሁን የገለጻት አገላለጽ አለች፣ ያለ ታሪክ ቤተ ክርስቲያንም ሊኖር ስለማይችል ማለት፣ ያለ ታሪክ መጽሐፍ ቅዱስም ሊኖር አይችልም። ያለ ታሪክ አሁን ያሉንን እውነቶች ወይም ደግሞ መጽሐፍ ቅዱስንም ቤተ ክርስቲያንም እውነት መሆኗን ልናረጋግጥ ልንቀበልም አንችልም። ስለዚህ ሁሉም እውነቶች በታሪክ ውስጥ ልናገኛቸው ስለሚገባ ታሪክ የሌለው ክርስትና የለም። ኦኬ፣ ታሪክ የሌለው ክርስትና የለም። ታሪክ ከሌለው ከሌለ ጥንቱ አይኖርም፣ ከሌለ የኋላው አይኖርም፣ የፊቱ ደግሞ የሚባል አባባል አለ። የኋለኛው ከሌለ አሁን አይኖርም፣ ወደፊትም ሊኖር አይችልም። እና ወንድማችን በጣም የሚገርም አገላለጽ ነበር ሲገልጽ የነበረው እና የጀመረበት አጀማመር እና እንደው እግዚአብሔር ሲረዳው መጀመሪያ የአቡነ ጎርጎሪዎስ ያው ቅድስናቸው የታወቀ ነኝ አባት እችን የምታክል ስንት ገጽ ነው ያላት መጽሐፏ? በጣም ትንሽ ነች። ውስጧ የያዘችው ፋይሎች ግን ቢዮንድ ኢማጂኔሽን። በዛ መጽሐፍ ውስጥ እነዚህ ሁሉ ሶርሶች ሊገኙ ይችላሉ ብለህ አትገምትም። እያንዳንዱ ታሪክ በዛች በምታክል መጽሐፍ ውስጥ ይገኙ። በጣም ትልቅ መጽሐፍ አዘጋጅተው እንደነሱ አያካትቱም። እና አንዳንዴ እንደ ሶርስ ጠቅሰዋቸው እንዲህ ይሄ ስለዚህም እዛ መጽሐፍ አለ ብዬ ቼክ ሳደርግ የምርም አለ እና በሚደንቅ ሁኔታ የእሳቸው ቅድስና ባለ በረከታቸው ይደርብን። በሚገርም ሁኔታ ጥሩ መጽሐፍ ጀመረ። ቀጥሎ ደግሞ አድማሱ ደንበሬ፣ በጣም እሳቸው ደግሞ በእቅበተ እምነት ጥሩ ስራ የሰሩ አባት ናቸው እና እንዲህ እያጠና ሄዶ የተደረሰ ማለት ነው። እውነት ወደሆነችው ወደ ቤተክርስቲያን ወደ እውነት ወደሆነችው ቤተክርስቲያን ትደርሳለህ። እዚህ ወንድሞች ፕሮቴስታንቶች በቅንነት የምርም እውነት ለማወቅ ከልባችሁ ፈልጋችሁ ከተነሳችሁ እግዚአብሔር ደግሞ ይረዳችኋል። መጨረሻ ላይ ደግሞ እውነት ወደሆነችው ወይም ደግሞ ከጥንት ክርስቶስ ወደ መሰረታት እነ ሉተር እነ አሪዮስ እነ ሰባሌስ የመሰረቱት ሳይሆን ክርስቶስ ራሱ የመሰረታት ቤተክርስቲያን ጋር ትደርሳለህ። አብዛኞቻችሁ አሁን ያላችሁ ፕሮቴስታንቶች መሰረቶቻችሁ ይታወቃሉ፣ ግለሰቦች ናቸው። ከግለሰቦች ወጥታችሁ ደግሞ ክርስቶስ ጋር የሚያደርሰው እውነት ጋር እንድደርሱ ማጥናት ማንበብ ደግሞ ይጠበቅባችኋል እና ይህንን
ልናውቅ ይገባል። አንዳንድ ሰነፍ ኦርቶዶክሶች ደግሞ አሉ፣ ወይ በስነ ምግባር ወይም ደግሞ በእውቀት ችግር ይወጡና የሆነ ገድል የሆነ ነገር ያነቡና ያንን ለመቃወም ብለው ወጥተው ከዛ በኋላ መጨረሻቸው ምን ይሆናል? ጥምቀት ለድነት አያስፈልግም፣ ስጋና ደግሞ እውነተኛ አይደለም ወደሚል ትልቅ ክህደት ኢማጂን ከገድል ጀምረ አላዋቂ ኦርቶዶክስ ፕሮቴስታንት ይሆናል የሚባለው ለዚህ ገድል ለሃይማኖት መሰረት ሊሆን አይችልም። መሰረት ባልሆነ ነገር ግን መሰረቶቹ ይንዳቸዋል፣ ይስታቸዋል። ፕሮቴስታንት ደግሞ በጥቂት ወይም ጎበዝ ፕሮቴስታንት ደግሞ ጥቂት በሆኑ ነገሮች ወደ እውነት ይደርሳል። እንደዚህ ማለት ጥቂት በሆኑ ወይም ደግሞ በቀላል ምንጭ ወደ እውነት ይደርሳል። ሶ እውነት ለማጥናት እውነት ለመመርመር ሁላችሁም ሞክሩ፣ እግዚአብሔር ደግሞ ይረዳችኋል ማለት ነው። ወንድማችን በርታ፣ ሁልጊዜ እየመጣህ ደግሞ ከኛ ጋር ህብረት አድርግ። እግዚአብሔር ፍጻሜህን ያሳምርልን። እናመሰግናለን። ቃሉ የታሰማልን ዮሐዴ፣ እናመሰግናለን። ሁሌም እሱ ነው በቃ፣ አንብቡ አንብቡ፣ ከጥላቻ መንፈስ እንውጣ፣ ከጥላቻ መንፈስ እንውጣ፣ እናንብብ። አሁን እገሌ እገሌ ሳይሆን ባይዘው እንትን ነው አንዳንዴ፣ ሁሌ እንደምንናገረው አለ አይደለ? አሁን ወንድማችን ናት ያው የእግዚአብሔር እርዳታ የእሱም ጥረት እንዳለ ሆኖ የእግዚአብሔር እርዳታ ተጨምሮበት ነው። እውነትን ስንፈልግ እስቲ አንዳንዴ ሁሌ እኮ ሰዎችን ላይክ ኢንቫይት እናደርጋለን አለ እስቲ እንደው ተዉትና እግዚአብሔርን እስቲ እውነተኛውን ነገር እነዚህ ልጆች ምንድን ነው የሚያወሩት እንደዚህ በድፍረት ደረታቸውን ነፍተው ለምንድን ነው እንደዚህ የሚሉት ምን አይነት እውነት ገብቷቸው ነው የሚለው ነገር ሊያሳስባችሁ ይገባል። ቱ ቢ ኦነስት ምንድን ነው ጌታ ሆይ ለእኔም እውነት ግለጥልኝ በሉ እስቲ። እግዚአብሔር አምላክ የቅርብ አምላክ ነው። ባይዘዊ እናምናለን፣ እንደሚሰማም እናምናለን። ከዛ ማስተዋሉን አሁን ብዙ ሰዎች ትልቁ ችግር ምንድን ነው እዚህ ልባቸውን ዘግተው ነው። ኦኬ ኦርቶዶክሲ ሲባል ጭንቅላታቸው ላይ ከልጅነታቸው ጀምሮ ተስለው ያደጉት ነገር አለ። ኦኬ ያ ነገር ጭንቅላታቸው ላይ የተሳለ ነገር አለ። ከዛ ቦክስ ሰብሮ መውጣት አይችሉም። ስለዚህ ኦርቶዶክስ ሲባል ቀጥታ ጭንቅላታቸው ላይ የሚመጣው ምንድን ነው? ለዛ እኮ ነው ባይዘ ወይ ብዙ ሰዎች አሁን ስንመለከት እንዴ ኦርቶዶክስ እንዲህ አይነት ትምህርት አላት እንዴ ኦርቶዶክስ ወንጌል ትሰብካለች እንዴ ኦርቶዶክስ እንዲህ ትሆናለች እያሉ የሚገረሙት ለምንድን ነው ከተባለ ከልጅነታቸው ጀምሮ ኦርቶዶክስ ጣዖት አምላኪ ናት፣ ኦርቶዶክስ እንዲህ ናት፣ ኦርቶዶክስ እንዲህ ናት በሚል ብሬኖች አድርገው ነው የሚያሳድጓቸው። ኦኬ ከልጅነታቸው ጀምሮ ሜቢ ወንድማችን ናቲ ከልጅነቱም ጀምሮ ቸርች ውስጥ ያደገ ከሆነ ይህን ነገር እርግጠኛ ነኝ ኮንፊርም ሊያደርግልኝ ይችላል። ጨለማ ውስጥ ነው ያሉት፣ ብርሃን ያልበራላቸው ናቸው፣ እንዲህ እንዲህ እየተባለ ነው ሰው የሚያድገው። ከዛ ያንን ማይንድ ሴት ይዘው ያድጉና ኦርቶዶክስ እንዲህ ናት፣ ትክክለኛ ትምህርቷ እንዲህ ነው፣ ኦኬ መጽሐፍ ቅዱስን የምታምን የቀደመችው ክርስትና የያዘች እሷ ናት፣ እውነተኛ ጌታ ቤተክርስቲያን እሷ ናት ተብሎ ሰው ሲነገረው አንዳንዱ ልቡን ክፍት አድርጎ የሚመረምር ሰው አለ። አት ዘ ሴም ታይም ግን ብዙዎቻቸው ግን ላይክ ልባቸውን የመዝጋት ነገር አለና ልባችሁን የምሬ ነው ልባችሁን እግዚአብሔር አምላክ ይክፈትላችሁ ለሁላችሁ ነው የምንለው። ወንድማችን ናቲ ከኛ አትራቅ። ሜቢ ከእስልምና ደግሞ በቅርብ ጊዜ ወደ እስልምና ሄደው ወደ ቤቱ የተመለሰ ወንድማችን ደግሞ እሱም የተወሰነ አሁን ኔትወርኩ ተስተካክሏል መሰለኝ ኤክስፒሪየንሱን ሼር አድርገንና አብረን እግዚአብሔር እናመሰግናለን። እንኳን ደህና መጣ ወንድማችን። እንኳን ቆያችን። አሁን ይሰማ ብዬ ተስፋ አለኝ። ይሰማል ይሰማል። እግዚአብሔር ይዳን። እንግዲህ ቀጥል። እና እኔም ያው በመጠየቅ ነው በነገራችን ላይ መጠየቅ አንዳንዴ ናታኒም ነው ትክክለኛ ስሜ። በሀብታሙ ነው የምታወቀው ሀብቴ፣ ግን ያው በቲክቶክ ናታኒም ናታኒም ነኝ ያው ነው የሚለው። ቀጥል ቀጥል። እሺ ከተሰማ እንግዲህ ልቀጥልና ያው እኔም በመጠየቅ ነው። በመጀመሪያ ያው ጠይቃለሁ፣ ሙስሊሞቹ ጋር እየገባሁ አንዳንድ ጥያቄ ጠይቃለሁ። የሚገርመ ነገር ያው በክርስቶስ ላይ ያለውን እይታ ነው እንዲህ ይሄ ነገር እውነት ትክክል ሊሆን እንዲህ የሚለውን እና ደግሞ በቅርቡ የሚያስተምራለ ወሂድ የሚባለው የእሱ ትምህርት በጣም አትኩር አዳምጥ ነበር እና ከክርስትና የመጣሁት እንደዚህ እንደዚህ እያለ የተለያየ ጥቅስ እየጠቀሰ ማለት ነው ያስተምር ነበር እና ያው ገጠመኙንም አግኝቼ ላይቭ ላይ ገብቼ እየጠየቅኩት አብዛኛውን ያው የእሱ አስተምሮ ያው የታወቀ ነው። ጥቅሱን ባልሆነ እንትን ነው የሚተረጉመው እና ከሄድኩ በኋላ ማለት ነው በቃ አይ እኔ በቃ ሻሃዳ መያዝ አለብኝ። እኔ በነገራችን ላይ አብ የሀወይን አላህ ብሎ ነው እና በዚያን ያሳምነኝ አላህ እና እግዚአብሔር አንድ ናቸው አብ እና አላህ ማለት ነው።
ታዲያ እዚህ ዘላለሜን እኔ አብን ማን ሳመልኩ ይኖርኩት ይሄማ ከሆነ ምን ችግር አለው ብዬም ከራሴ ጋር አንተ ማስ ግን እውነት አላህ አብ ነው እንዴ ብዬ ደግሞ ራሴን መመርመር ከዚያን በኋላ ነው ከዚያ በኋላ ነው እና እግዚአብሔር በግልጽ ይናገራል ክርስቶስ የሱ ልጅ እንደሆነ እና ደግሞ ታዲያ ለምንድን ነው ሁለት ባህሪ የሚኖረው እዚያኛው ላይ እሱ ትክክል ከሆነ እግዚአብሔር እውነት ነው አይዋሽም ለምንድን ነው በዚህ በክርስትናው አስተምሮ ወይም ደግሞ በክርስትናው መጽሐፍ ቅዱስ ላይ እኔ ልጅ እንዳለው በእርግጠኝነት እንትን ብሎ ገዛ ልጅ አልወለደም አልተወለደም ይሄ ቅጥፈት ነው ብለው በእስልምና አስተምሮ ብዙ ያስተምራሉ እና ለምንድን ነው ይሄ የሚሆነው ምናልባት ከዚያ ጥያቄ ያስጠይቅ ሻሃዳ ከያዝ በኋላ ማለት ነው ከሳዜ በኋላ እና ተውሂድን ከተማርክ ተውሂድ ተማር ተንግሪ ወዲያ የክርስትናው አስተምሮ ብዙም አያስፈልግም የሚለው ነው ዮሐንስ 5:20 ላይ ይመስለኛልና ስለ ክርስቶስ ስለ መጨረሻው ነውና እውነተኛ አምላክ በሆነው በሚለው በያንስ ጠይቅ ያ ለአብ ነው የሚለው አለኝ አንድ ጥያቄ ያን ለራሴ እንት ይያልኩ ሁለተኛ ደግሞ ዮሐንስ ወንጌል ላይ 8:58 ከአብርሃም ነበርኩ አለሁ ያለውን ያንን ደግሞ ስጠይቅ ያዕቆብ ተስፋ ቃል ነው ያዕቆብ ተስፋ ቃል ነው እንጂ አለሁ ነው እኮ ያለው እኮ በተስፋ ቃል ከሆነ አለሁ አይልም ይሄ ጭራሽ ይሄ የማይሆን ነገር ነው ሌላ ጥቅስ ብሉ ኪዳን ላይ ሄደ እዚያም ሄዱ እዚያም ሄዱ በቴሌግራም አንፍ በምንወያይበት ሰዓትና ለምንድን ነው ያለሁ አይልም በፐርሰን ነው አለሁ ማለት እኮ ያሁን እኔ ሳልኖር ያሁን እዚህ ቦታ ላይ ሆኜ አለሁ አይደለም ሳልኖር እና አብርሃም ከስንት ሺህ ዓመት በፊት የሚቀድመው ወይም ደግሞ እንግዲህ በአመንት ምረት አይገናኙም እና እንዴት ሆኖ ነው አለሁ የሚለው ያን ጥያቄ እየጠየቀው ሌላ አስተምሮ ውስጥ ነው እነሱ የሚነግሩኝ ግን ሆነን ለምናገር በቃ ልቤ ከክርስቶስ አልተለየም ይሄም ሆኖ ጥያቄ እስጠይቅ ብዙም አጥጋቢ ጥያቄ አልተመለሰልኝም ከዚያን እግዚአብሔር ይመስገን ትንሿ ደግሞ በቴሌግራም ማውራት ጀመርን እና በጣም የሚገርም ጥቅሶችም ትሰጠኝ ጀመር እና እውነት አንተ ግን ክርስቶስ ታውቀዋለህ ወይ በሚለው በዚያም በምንወያይበት ሰዓት እውነት ለመናገር አንደኛም የሷም እርዳታ ይመስለኛል እውነት ለመናገር አይ አሁን አብዛኛው ሰው ማልባት የመናቅም ባህሪ ወይም ደግሞ ሴት ስለሆነች አይ የሷን እንደዚህም አሁን በአብዛኛው አስተምሮ ወይ ደግሞ ታልቅ ታዋቂነት የላቸው ካልሆነ ብዙም አናደምጥምና እሷ ግን በቃ ቢያንስ ብዙን ፐርሰንት አንደኛ መጽሐፍንም እንደ በቃ እንደመረመርም ያደረገች እሷ ነች እንደሄድኩ ያው እያወራች ነበር ከዚያም ደግሞ እንድጠይቅ አድርጋኛለች በምጠይቀው ጥያቄ ግን አንድ ቀንም ለክርስቶስ የተሰጠውን ወይም ደግሞ አምላክነቱን ለአብ ነው አሳልፈው የሚሰጡት ይሄ ለምንድን ነው ችግር የለውም ለአብ ማሳልፈው እኮ ቢሰጡ መጽሐፉ የሚለውን ቢሉ ችግር የለም ግን ለአብም ቢሆን ይሁን ችግር የለም ግን ይሄ እኮ ለክርስቶስ ነው ይያልኩ በመማገትበት ሰዓት እነሱ ግን ተውሂድ ምናምን ነው ምናምን ይሄ አንድም ሶስትም ምናምን ያው ማሾፍም ጀመሩ ነገር ነገር እኛ እንደዚህ ነው አንድም ሶስትም ከፍጥሩነት አምላክነት ወረወሰኛው አምላክ ሄዱ የሚባልም የሆነ ማላገጥ ነገር ሲሄድ በጃዝ ወርክ ከመዳም ቁጥራ የሚባለው አሁን ሆነ ገበለካ በእጅ ስለያስኩት ቀል አድርጌ ነው ያየሁት እና አንደኛ ደግሞ ኢሳይያስ 7:14 ላይ እነሆ ድንግል ጸንሳለች ወንድ ልጅ ተወልዳለች የሚለውን ያንን እና ድንግል በድንግልነት ጸንሳለች የሚለው ያንን እንትስል ማለት ነው ያ ውሸትም ቢት ነው አሉኝ እሺ በድንግልና የወለደች አንድ በብሉይ ኪዳንም ሆነ በአዲስ ኪዳን ድንግል በድንግልነት ጸንሳለች የሚለውን አሳየኝ ብዬ በዚህ ወያይበት ሰዓት ይሄ ትንቢት አልተፈጸመም ምናምን ብለው ሌላ ሪአክሽን ውስጥ ገቡ እሺ በቃ ከታ ካልተፈጸመ እኔ ግን ልቋስ 1:26 አይ ሚን እንደዚህ መስኛና እንደተፈጸመ ያ ኢየሱስ ነው በዚያ ላይ አማኑኤል ነው ያለው እዚህ ላይ ደግሞ ኢየሱስ ነው እንዴት ተፈጸመ ትላለ እሺ ችግር የለውም እኔ የሰሙ አንተ አይለኝም ግን ድንግል በድንግልና ተጸነሰች የሚል ድንግል በድንግልና የጸነሰና የወለደ ሰው አለ እንዴ በብሉይ ኪዳንም ቢሆን ይሄ ጥያቄን ይሄን ሳዞርባቸው ሸፍታ አድርገው ማለት ነው ይሄ
ትንቢት አልተፈጸመም የሚባልም ድምዳሜ ውስጥ ገቡ እና በጥያቄ በማብዛቴ ያው ተውሂድ የሚባል የተውሂድ ትርጓሜውን አላውቀውም። አንድ አምላክ ነው። በኋላ እንዲሁም ትንሿ የነገረችኝ ተውሂድ ማለት ምን ስላት አንድ አምላክ ማምለክ ነው ምናምን አለች። አይ እኛም ታዲያ እኮ እንደዚያ እንደዚያ በሚለው በክርስቶስ ያላቸው አመለካከት ነው የአንደኛ እንድመለስ ያደረገኝ። በጣም ደስ ይላል። እዛ ሻሃዳ በያስክበት ሰዓት ላይ ስም ተቀይሮ ነበር አል ነግረኝ ነበር። በውስጥ ስም ማን ነበር የሆነው? ኢብራሂም ነው የሚባለው። ኢብራሂም በነገራችን ላይ ኢብራሂም የሁሉም አባት ነው እና እኔም አብርሃም በጣም ስለምወደው ስም ምናምን ሲሉ ያው እኔ አብርሃም ነው ደስ የሚለኝ ብይን። አይህም እኮ ኢብራሂም አብርሃም የሁሉም አባት ነው። እንደውም በቃ እንበለው ብለው ያው ኢብራሂም አሉኝ። ያው ኢብራሂም አሉት። በጣም ደስ ይላል። ባይ ዘ ዌይ በጣም ደስ ይላል። እግዚአብሔር አምላክ የተመሰገነ ይሁን። ሀብትሽ ወንድማችን ናታኒ እግዚአብሔር ይመስገን። በአንድም በሌላም በኩል አንተም ጥሩ ነው ልጅ ኖሮ ቶሎ እንደዚህ እንድታስተውል ያደረገ አምላክም እግዚአብሔር የተመሰገነ ይሁን። ትንሿ እየሰማሽ ከሆነ አላውቅም፣ ሜይ ቢ እየተከታተለች ላይሆን ይችላል። ያው ሪከርድ አድርጋችሁ ማድረስ ነበረች። ሳስከ እስቲ ቆይ ካለች ልሳባ ጠፋችብኝ። የት ገባች አሁን? አክሰፕት እያደረግኩት ጠፋች። ትንሿ ካለች ገስት ላኪ። የሆኑ ሰዎች ማመስገን እፈልጋለሁ። መንገድ ላይ ትሆናለች። ኔትወርክዋ ነው እየገባች ይሆናል። ወይ ደግሞ ካላ ተጻፍ እና አንደኛ ደግሞ ማመሰግነው እናንተ በዚህ በሶሻል ሚዲያ ላይ እናንተ የእናንተ አስተምሮ በነገራችን ላይ የእናንተ አስተምሮ ከሰማሁ በኋላ ማለት ነው በጣም ልዩነት አለ። አሁን ትላንትና ራሱ አሁን በስላሴ አስተምሮ ላይ በምታስተምሩበት ሙሉን እያዳመጥኩ ነበር እና የሚገርም አገላለጽ ነው የገለጻችሁት። አንደኛ ደግሞ ብዙ ጥያቄ የሚሆንብኝን አብዛኛውን በቃ የትላንትናው ላይ ማለት ነው እንዲህ ይሄ ፕሮግራም ላይ ነው የተዘጋጀው እስከምል ድረስ ማለት ነው እና ጥያቄ የሚሆንብኝን አንደኛ በብሉይ ኪዳን እግዚአብሔር ስላሴነትን ገልጿል ወይ? ያው ዘፍጥረት 18 ላይ ለአብርሃም የተገለጸው ይህንንም ግን ጠይቄ ነበር። በነገራቸው ላይ መላእክት ነው ምናምን ብለው አውዱ የማይለውን ነገር ያው ተርጉመውታል። ይህንን ለተመልካች እንስጠውና ማለት ነው እና በትላንትናው ላይ ሙሉም በቃ ጥያቄ የተባለውን አንድ በአንድ ተመልሶልኛል። እግዚአብሔር ይመስገን ማለት ነው እና እናንተም ግን ሊጠፉ የነበሩትን ነፍሳቶች እግዚአብሔር በሚያውቀው ማለት ነው አብዛኛውን እናንተ አሁን ምናልባት ይህንን እንትን ቀለል አድርጋችሁ አብዛኛው ሰው ሊያዩ ይችላል፣ ግን ብዙ እንደዚህም ይወዛገባል። አሁን ስላሴ ምናምን ብሎ ማለት ነው በዚያኛው እምነት ላይ ብዙ ነገር መርዛቸው ይረጫሉ። በነገራችን ላይ እግዚአብሔር በብሉይ ኪዳን ስላሴነትን ተላለም እንደዚህ እንደዚህ ይሄ ተረተረን ነው ከአዲስ ኪዳን በኋላ የመጣው ምናምን የሚሉም ሰዎች አሉ። ግን ትላንትና ደግሞ እኔ በማዳመጥበት ሰዓት ሙሉ እያዳመጥኩ ነበር። የአብዛኛውን ጥያቄ እኔ በአሚሯ የማስበውን ተመልሶልኛል። እግዚአብሔር ይመስገን እና አገልግሎታችሁን እግዚአብሔር አምላክ ይባርክላችሁ። እግዚአብሔር ይጠብቃችሁ ሁላችሁንም። በጣም ደስ ይላል በእውነት። እግዚአብሔር ይመስገን። ናትዬ ትናንት እንግዲህ ያዘጋጃችሁት ፓወርፖይንት የዋዴ ሁላችሁም እዮባም ያጣችሁት እንቅልፍ እግዚአብሔር ይመስገን ስለ ሁሉም ነገር። ወንድማችን እንዲመለስ ያው ከምንም ነገር በላይ ወንድማችን ሀብትሽ ናታኒም እንዲመለስ ያደረገ እግዚአብሔር አምላክ ከምንም ነገር በላይ ስሙ የተመሰገነ ይሁን። ኦኬ፣ ከምንም ነገር ከማንም በላይ እግዚአብሔር ስሙ የተመሰገነ ይሁን። ከዛ ባለፈ እኔ ሜንሽን ማድረግ የምፈልጋቸው ያው ትንሿ ስለምትሰሪው ነገር ስለምታገለግዩ አገልግሎት መድኃኒዓለም ኢየሱስ ክርስቶስ መልካሙን ዋጋ ይክፈልሽ። እንደሷም ደግሞ እንዲሁ እስልምና ላይ የምትንቀሳቀሱ ወንድሞች እህቶችም ሁላችሁም እግዚአብሔር አምላክ መልካሙን ዋጋ ይክፈላችሁ። ግን አንድም ሰው ደግሞ እህታችን ስምረት እዮባ ታውቃታለህ? ስምረትን ታውቃታለህ? እቺ በጥባጭ እንዴት አላውቃት? እሷንም ባይዘቡ ስምረት ያው ታች ላይም አለችና እሷንም አፕሪሺየት ማድረግ እፈልጋለሁ። ለምን ወንድማችን ሄዶ እዛ እስልምና ላይ እነሱ ጋር ሻሃዳ ያዘ የተባለ ቀን ላይ ዩዘር ኔሙን ስክሪንሻት አድርጋ በውስጥም ልካልኝ ነበር የዛን ቀን እና እህታችን ስምረት ተጨንቀሽ ጌታ በሚያውቀው ተጨንቀሽ
ተከታትለሽ ይህን ልጅ እንዲህ ብታደረጉት ብታወሩት ብለሽ ሼር በማድረግ ይህም ቀላል ነገር አይደለም። ጌታ በሚያውቀው ቀላል የሚባል ነገር አይደለም። እና ይሄ ነገር ራሱ ቫሊዩ አለው። ኦኬ፣ ድንገት ሰዎች ድንገት በማወቅም ሆነ ባለማወቅ ከቤታቸው ሲወጡ እነዚህ ሰዎች ሲያወሯቸው ብሎ ላይክ እንደዚህ የምታደርጉ ሌሎችም እነ ውቤ ብዙ እህቶችም አላችሁና እንደዚህ ማድረግ ራሱ ቀላል ነገር አይደለም። እና እናንተንም እግዚአብሔር አምላክ መልካሙን ዋጋ ይክፈላችሁ ማለት እፈልጋለሁ። ስምረት ደግሞ እዮባ እንግዲህ ያው አንዳንዴ ኤቲስት ነኝ ትላለች እና ይህን ደግሞ እሷን ደግሞ እስቲ ቆይ ስዋይ እንይዛለን። የእሷ እንደዛ ካልሆነ ከባድ ነው። ትንሿን ማን የቦለካት? ሰዎች ትንሿን የቦለካት ማን ነው? ገብቼ ከማየቴ በፊት ለማንም አይቦልካትም ሰውዬ በሌላ አካውንት መታ ተቦልክ ያለው እያለች ነው። አንተ ነው ያርጋት ይሆን እንዴ? እስቲ ቆይ ልብ አላልኩም፣ የሆነ ነገር ስነካካ ነበር። ከብሎ ካውጥቻት አለው አንትሽ ነው አይደለ? አገርም በቃ እኔ ነኝ፣ ግን ሌላ ነገር ስነካካ ነው። አገርም ራሴ አክሰፕት አድርጌ ራሴ ብሎክ እለያለሁ። አገርም ታሳፍራለህ። ወንድማችን ናቲ በጣም ደስ ይላል። ሰው እንግዲህ በተለያየ በህይወት አጋጣሚ የተለያዩ ስህተቶች ውስጥ ሊገባ ይችላል፣ አይታወቅም። እና ዞሮ ዞሮ እግዚአብሔር ደግሞ ሲመልስ፣ እግዚአብሔር ደግሞ ደቅፎ ሲስብ፣ ያ ደግሞ ልዩ ደስታ ነው። እና ምንድነው አሁን ወንድማችን ሲያወራ የታዘብኩት የመጽሐፍ ቅዱስን ትርጉም ሰዎች እንደልባቸው ለራሳቸው እንዲያመች አድርገው የራሳቸውን እምነት እንዲደግፍ አድርገው ያወራሉ። እንደዛ በማውራት ሰዎችን ደግሞ ያታልላሉ። ምንድነው አሁን አብ እኮ አላህ ነው ብሎ ማለት ነው። አብ አላህ ነው አለ። አብ የተባለው እኮ ማለት አብ የሚባለው ወልድም ወልድ የሚባለው መንፈስ ቅዱስም እንደዚሁ ሰራጽ የሚባለው በስላሴ አስተምህሮ ነው፣ በስላሴ አስተምህሮ ውስጥ ነው። ያ ደግሞ በእስልምና አይታወቅም። አላህ መቼ ነው አባት የተባለው? አብ ማለት አባት ማለት በዛኛው ፍጹም ልምጣ። እሺ በዛኛው ነው ሙስሊም ቤት የሄድኩ ነው የመሰለን ጌታን ደነገጥኩ። እሺ በዛኛው። ስለዚህ ምንድነው እሱ አብ አላህ ነው ብሎ ሲል የምር በአብ ማንነት አምኖ አይደለም። አብን የሰበከ መጽሐፍ ቅዱስ እንደሚለው አምኖ አይደለም። አይደለም መጠጋጋት ነው። ተመሳሳይ እኮ ነው። እነሱ እንደዚህ ያደረጉ እንጂ እኮ እያሉ ሰዎችን ማታለል እና ሰዎች ከእንደዚህ አይነት ነገር ሊቆጠቡ ይገባል። በተለይ ራሳችን ልንጠብቅ ይገባል። እምነታችን ማወቅ አለብን፣ መጠንቀቅ አለብን። ከዛም በኋላ ደግሞ ያወቅነውን ለሌሎች ማሳወቅ። እንደዚህ አይነት ቦታዎች ደግሞ ስንሄድ ካላወቅን ወደ ውሳኔ ለመሄድ አንቸኩል። ቆይ እስኪ ልጠይቅ፣ ቆይ እስኪ ልወቅ፣ ልማር እስኪ ይህን እንልመደው። እና ወንድማችን አሁን ካስተላለፈልን መልእክት ይህን ተረድቻለሁ። እና ሁላችንም ይህን ገንዘብ ብናደርገው ጥሩ ነው። ቆም ብለን አይተን መርምረን ከዛ በኋላ መወሰንም ያው ክርስትና ነፃ ፈቃድ አይደለ፣ ወደ ፈለግነው እንሄዳለን። እና እሱን ብናደርግ ጥሩ ነው። ትንሿ የኔ ጀግና እህት በጣም ነው የምወድሽ፣ በርቺ። እና ሁላችሁም በእስልምና ላይ የሚሰሩ ወንድሞችና እህቶች አሉ፣ በጣም ጀግና ጀግናዎች። ሁሉም ሰው ሁሉም በተለይ እህቶች እንደ ትንሿ ቢሆን ብዬ ነው የምመኘው። ለመሰላችሁ በጣም ዝም ብሎ ጥራዝ ነጠቀ ይሄ በየቤቱ እየተሄደ ሁለት ሶስት ጥቅስ ሲታወቅ የጴንጤ ቤት እንደማመስ አይደለም፣ እንደዛ አይደለም። መጽሐፍትን መርምራ አንብባ ጥያቄ ስትጠይቅ እኮ ትንሿ እንደ ሌላ ቤተ እምነት እኮ ነው የምጨምቅህ ጋዲ፣ መታ ስጠይቅህ ማለት ነው። ዝም ብላ አብራርተላት ችው አትልም። ከየት አመጣሁ ብላ እኮ ትጨምቃለች ራስህን። እና በጣም ከባድ ሰው ነች። እና በጣም በጣም እና እንደዛ ጠያቂ ሰው ሲሆን፣ አሁን እሷ እንደዛ መርምር ያወቀችውን ነገር ለሌሎች ስታሳውቅ ስለተዋህዳት በደንብ ስላወቀችው ሰውን እንደዚህ ትመልስበታለች። እና የምር ሰዎች እህቶች እንደ ትንሿ ብትሆኑ ደስ ይለኛል። ናው ትንሿ ያው እንግዲህ በነ ጋዲ ፊት አመሰግናለሁ።
ምናልባት ይህን ነገር ሁላችንም ቀል አድርገን እንዳናየው የመጀመሪያው በቃ እንድመለስ መንገድ የሚሆነችኝ ምናልባት በዚያውም ባላወራ ማንንም በዚያውም ልቀር እችላለሁ አይታወቅም ነበር እና በነገራችን ላይ አንድ ነገር አዳፕት ስታደርገው እውነት ይመስልሃል። ምንድን ነው እውነት ሲደበቅ ውሸት ሲነግስ እውነት ይመስላል የሚባል ነገር አለና ምናልባት በዚያው ምናልባት እግዚአብሔር እኮ መንገድ አዘጋጅቶልኝ ይሆናል ምናምን ብዬም ራሴንም እንድፈትሽ አድርጋለች። ደግሞ ምናልባት እሷ ደግሞ እንድጠይቅ ያደረገችው ይህን ይህን ጠይቅ በምትለኝና ምናልባት የማላቃቸውን ጥያቄዎች እሷ ትነግረኝ ነበር። ይህን እስኪ ጠይቃቸው የምጠይቃቸውን ጥያቄዎች ደግሞ የምትለኝን ደግሞ ማለት ነው በምጠይቅበት ሰዓት ማንም አይመልስልኝም ነበር። ምናልባት አሁን በተለይ ካወራኋቸው አሁን እስልምና ከየት ከማን ጀምሮ ከመጀመሪያ ከአደም ነው ብለውም ስለሚያምኑ በዚያም ራሱ ለመወያየት ወይም ደግሞ ለመጠየቅ እንትን ብልም አላስገባም አሉኝ። ምናልባት ይሄ ነገር ትክክል አይደለም እስከምል ድረስ ነው። ያው ትንሿ እግዚአብሔር ይጠብቅሽ። አመሰግናለሁ። ትንሿ ቀጥይ ወንድማችን፣ በድጋሚ እንኳን ደህና መጣ። መዝሙር እንዘምራለን። ባይዘው እግዚአብሔር እናመሰግናለን። ትንሿ ቀጥይ። ጋዲዬ መልእክት አለ፣ እሱን ቼክ አድርገውሽ ናቲ ላከልኝና አንድ። አዎ አዎ፣ በጣም ጥሩ። እሺ እናነበዋለን፣ እናነበዋለን። እሺ ትንሿ አለሽ? አለው። ሰላም ብያለሁ ሁላችሁ፣ እዚህ ያላችሁ የታችም ላይ ያላችሁም ሰላም ብያለሁ። በነገራችን ላይ እኔ ምንም ነገር አላደረኩም፣ ቁም ነገር ማለት ነው። አንዳንድ ጥያቄ ካለው እዛ ላይ አወራን እንጂ እኔ ምንም አላደረኩም። ሁሉ የእግዚአብሔር ስራ ነው። በተረፈ ግን እኔ አንድ የምናገረው ነገር ወደ ሌላ እምነት ከመሄዳችን በፊት አስቀድመን የራሳችንን ማወቅ አለብን ብዬ አምናለሁ። ያን የራሳችንን ደግሞ ከሌሎች ከማያምኑ ሰዎች ለዛውም ከሙስሊሞች ሳይሆን እዚህ ወንድሞች አሉ፣ እህቶች አሉ፣ አባቶች አሉ። እነሱን ጠይቀን መረዳት አለብኝ ብዬ አምናለሁ እና ይህንም ለ በቃ እልልታ እየጠበቅን ነበር እኮ ትንሿ። ምንድን ነው እልል አትይም እንዴ? እልልታ ሲባል ይሄ አፌ እኮ ላተፈን አልችልም። ለእልልታ አልሆነ። እሺ እሺ፣ ለማንኛውም ስለምታደርጊው ነገር በሙሉ እግዚአብሔር አምላክ ያው መልካሙን ዋጋ ይክፈልሽ። ከዚህም በኋላ ደግሞ ብዙ ያው አሁን ባይዘቡ ያው ሳምፕል ነው። እንደዚህ ደግሞ ሰፖርት የምታደርጓቸው ወንድሞች፣ ሌሎች እህቶችም ደግሞ ብዙ ደግሞ አሉ፣ የተመለሱ የሚመለሱም አሉ እና ሁሉም ሰው ፊት ለፊት አይወጣም። ጀስት ግን ወንድሞችና እህቶች ያው ስራ ኖሮባቸውም ቢዚ ሆነውም በዚህ ሁሉ ውስጥ ደግሞ ቃለ እግዚአብሔርን ለሌሎች ለማጋራት ምን ያህል ፈቃደኛ እንደሆኑና ምን ያህል የበረቱ እንደሆኑ ለማሳየት ነው። ኦኬ ቦግ አልኩ። ዛሬ ምንም ሳታሳውቁኝ ነው ፊት ለፊት ላይ ቦግ የምታደርጉኝ እና ይመቻችሁ። ለማንኛውም ትንሿ፣ ለማንኛውም እግዚአብሔር ያክብርልን። ወንድማችን ሀብትሽም የቀደመው ኢብራሂም የአሁኑ ናታኒም እንኳን ደህና መጣ ለማለት እወዳለሁ። ወንድማችን ናትናኤልም እንኳን ደህና መጣችሁ። አንድ ነገር ነበረ ሜቢ ደግሞ እንዲህ ኦርቶዶክሳውያን ሆነው ደግሞ ብዙ የሚጻፉ ሜሴጆች አሉ ቱ ቢ ሆነስት። ለእናንተ ግን ሜቢ ለማካፈል ያክል ብዙ የሚጻፉ ሜሴጆች አሉ። ያው እንደዚህ ቲክቶክ ላይ በዚህ በምንፍጨረጨራት የሚጠቀሙ ብዙ ሰዎች አሉና አንድ ነገር ላንብብላችሁ ሜቢ ፈቃደኛ ከሆናችሁ፣ ከዛ መዝሙር እንስማ። ዮባ ግሩፕ ላይ የተለቀቀውን አይተው ከሆነ ምን? እሺ ቆይ ያለው ግሩፕ ላይ ቀጥል አንብበው እና ትንሽ ለሰው ብርታት ይሆናል ብለን እናስባለን እና ለጸሐፊውም ሰው ጥሩ ብርታት ይሆናል። ኦኬ እሺ፣ ከስር አለ እያዳመጠን ነው። ኦኬ እሺ፣ ኮመንት ላይ አይ ኮመንት ላይ ስራ ምንድን ነው ስራ ምንድን ነው እያሉኝ ነው። እና ምንድን ነው ምን ሰምታችሁ ነው ደግሞ ምን ሰማችሁ? እኔ ተቸገር እኮ ነው ቲክቶክ ትላለህ። እሺ ለማንኛውም የላከው ወንድማችን አይ ቲንክ ወንድማችን አለ ናቲ ወንድማችን እሺ፣ ሰላም ዲያቆን እንዴት ነህ ብሎ ነው የሚጀምረው ሚሴጁን። ያው ኦርቶዶክሳዊ ወንድም ነው፣ እኔን አይደለም ዲያቆን ያለኝ፣ ዲያቆን ናታኒን ነው። ዲያቆን አይደለም ትላለ። ማታ የሆነ ልጅ የጻፈላችሁ መልእክት አሳይታችሁ ነበር፣ ትናንት በነበረን ሴሽን ላይ ያኛውን መልእክት ስናስተላልፍ ነው። ማታ የሆነ ልጅ የጻፈላችሁ መልእክት አሳይታችሁ ነበር፣
ደስ ይላል። እኔ ልንገርህ ለነግሬ የፈለኩትን ሐሳብ ነበር። በአብዛኛው በእርግጥ እርሱ ክርስቲያን ሆኗል። እኔ በተለያዩ ምክንያቶች ክርስቲያን መሆን የምችል አይመስለኝም፣ ግን ቤተሰቡ ናችሁኛል። ወንድሞቼ ብዬ በኩራት ነው የምጠራችሁ ለሆነን ክርስቲያን ሙስሊም ወይ ፕሮቴስታንት ካደረጋችሁት በላይ ነው ለእኔ ያደረጋችሁት። ህይወቴን፣ ውሎዬን፣ የአኗኗር ስታይሌን፣ አስተሳሰቤ ምን ልበል ብዙ ነገሬ ተቀይሯል። ከወራት በፊት የነበርኩት እኔና የአሁኗ እኔ ልዩነታቸው ይገርመኛል። በጣም ከጥልቅና ከአስቀያሚ ቦታ ነው የወጣሁት። እንዴት እንደማመሰግናችሁ አላውቅም። ሳትከፍቱ የቀራችሁ ቀን ቲክቶክ በጣም ነው የሚያስጠላው። የሆነ አስቀያሚ ስሜት አለው። ስደተኛ በለኝ። ከአንዱ ቤት ወደ አንዱ ቤት እየዞርኩ ነው የምጠብቃችሁ። መቼም ቢሆን ሰላም ተሰምቶኝ ስለ ሃይማኖት እማራለሁ ብዬ አስቤ አላውቅም። ግን ይገርማል። ብቻ በቻላችሁት መጠን አትጥፉ። ለብዙዎቻችን መሰብሰቢያ ቤት መካሪ ወንድም መምህሮች ናችሁ። ያው መጽሐፍ ላይ ጎበዝ ስላልሆንኩ ነው ያንዛዛሁት፣ ይቅርታ። ሁሌም ቢሆን የጀመራችሁትን መንገድ ለማንም ብላችሁ እንዳታቆሙ። ጊዜያችሁን ለሚወዳችሁ ለሚረዷችሁ እንጂ እናንተን ወደኋላ ለመጎተት ለሚሞክሩ አትስጡ። አመሰግናለሁ የሚል መልእክት ከአንድ ወንድማችን ተላልፏል። እና እንደዚህ አይነት ሜሴጆች ባይዘ በጣም ብዙ የሚጻፉ ሜሴጆች አሉ። ጌታ በሚያውቀው ሁሉም ወንድሞች ጋር ያው ለወንድሞችን ብርታት እንዲሆን ነው። እንዲህ አሁን ከሌሎች ቤተ እምነቶች ሰዎች መጡ፣ ክፈቱ አንተ ችግር የለውም ኮመንቱ። ከሌሎች ቤተ እምነቶች ሰዎች መጡ፣ ከእስልምና ከፕሮቴስታንቲዝሙ ሰዎች ወደ ኦርቶዶክሲ ተጨመሩ ሲባል በዛው ልክ ደስ እንደሚለን ሁሉ ደግሞ ኦርቶዶክሳውያን ወንድሞቻችን እና አያቶቻችን ደግሞ ከነበራቸው እውቀት በተወሰነ መልኩ እውቀታቸውን ሲያሳድጉ ከዛስ ከነበራቸው ላይፍ ስታይል ደግሞ በተወሰነ መልኩም ደግሞ ህይወታቸውን በተወሰነ መልኩ ሲያስተካክሉ ማየት፣ ይሄም ደግሞ ከዛ የማይተናነስ ነው። ባይዘው ከዛ የማይተናነስ ነው። እና ሜቢ አንዳንዴ ኦርቶዶክሳዊ ወንድሞቻችን እናቶቻችን ላይክ በውስጥ የምትልኩትን ነገር እዚህ ጋር ሳናነብ ምን ሳንል ስንቀር ደስ ያለን ቀርቷል። በጣም ነው ደስ የሚለን። እኩል ነው ሁለቱም፣ ባይዘው ልዩነት የለው፣ እኩል ነው። ኦኬ። እና ምንድን ነው ሁሌ ግን የምንናገረው አንድ ነገር አለ፣ ወንድሞችም ሁሌ የሚናገሩት አንድ ነገር አለ። ምንድን ነው? የምታውቁትን እውቀት ለሰዎች ሼር ማድረግ እንዳትረሱ። ኦኬ። የምታገኙትን ኖሌጅ ለሰዎች ሼር ማድረግ እንዳትረሱ። እናንተ ሼር ባደረጋችሁ ቁጥር እዛ ሰው ላይ እግዚአብሔር በምን መልኩ ያን ነገር እንዲረዳ ያደርገዋል፣ በምን መልኩ ያን ነገር እግዚአብሔር ይጠቀምበታል የሚለውን ነገር እኛ ስለማናቅና ለማንኛውም እግዚአብሔር የተመሰገነ ይሁን። ዛሬ ያው ደስ የሚል ቀን ነው። ወንድማችን ናትናኤል ቢተው ከፕሮቴስታንቲዝም ረዥም ዓመት ፕሮቴስታንት የነበረ አገልጋይ የነበረ ወደ ኦርቶዶክሳዊ ህብረት በበዓለ ጰራቅሊጦስ ቀን ህብረቱን ጆይን ያደረገ ነው። ወንድማችን ሀብታሙ ኦርናታኒም ደግሞ ወደ እስልምናው ሄደው ሻሃዳ ይዞ የነበረ ስሙ ኢብራሂም የነበረ ወንድማችን ወደ ህብረቱ የተመለሰ ነው እና እግዚአብሔር አምላክ ስለ ሁሉም ነገር የተመሰገነ ይሁን። አይ ቲንክ አሁን እኔ ልዘምር ወይስ ዮባ ተከፍተዋል መዝሙሩ? እስኪ ጋዴ፣ ከዛ በፊት አንድ ሰው ነበረ ዘመርኩ አናግረው እስኪ አንዴ ከመዝሙሩ በፊት። አይ እስኪ ወንድማችን ዘመርኩ ቅድሙ ሲመላለስ ነበር እና ሰላም ናችሁ? እንኳን ደህና ቆያችሁኝ። ይሰማል? ሰላም ናችሁ? ከቅድም ጀምሬ አስገቡኝ እያልኩ ነበረ። ያው ምሽት ነው። በእርግጥ ቁጭ ብዬ ነበር። የተወሰናችሁትን አውቃችኋለሁ፣ ጋዲሳን፣ እዮብ ዘሚካኤልን እና ናቲ ይዋድንም አንዳንዴ። እኔ ያው ረጅም የሰንበት ትምህርት ቤት ተማሪ የነበርኩ ነኝ በፊት። ምናልባት ሳሪስ አቦን ካወቃችሁት፣ ሳሪስ አቦ ወደ 86 እና 87 ምናምን አካባቢ የሰንበት ትምህርት ቤት ተማሪ ነበርኩ። ምናልባት ትዝ ካላችሁ፣ ያው ምስክርነት ለሌላውም ስለሚጠቅም ብዬ ነው የምናገረው። ብዙ ጊዜ እከታተላለሁ፣ ግን ሪኩዌስት ስጠይቅ ስለማታስገቡኝ ነው ምስክርነት ያልሰጠሁት። እና ከ87 አካባቢ ምናልባት ታድሶ የሚባል ግሩፕ ሰምታችሁ ይሆናል። ከዛ ከተወሰዱት ውስጥ አንዱ እኔ ነኝ በዛ አካባቢ። እና ከዛ ወተን ሄደን ነበረ እና ቢያንስ አንድ 5-6 ዓመት እዛ ቆይቻለሁ።
በጣም እምነቴን የምወድ የነበርኩ ከልጅነቴ ጀምሮ በዛ ያደግኩ ሰው ነኝ። ግን ከዛ በኋላ የተወሰነ ከቆየው በኋላ ያው አሁን እናንተ በሚዲያ ላይ እንደምታዩት በፊት እንደዚህ እንደ ኦርቶዶክስ በአንድ ሲኖዶስ የተዋቀረ ይመስል የነበረ፣ ግን ወደ ጥናቱ ሲሄድ ብዙ የተከፋፈለ ነገር እንዳለ አወቅኩ። በእኔ ዘመን እንደዚህ ብዙም አልነበረም። 11 ምናምን ነበሩ መሰለኝ ወንጌላውያን ቤተክርስቲያን ተብለው ህብረት የሚያደርጉት በዛ ዘመን። አሁን ግን ሶመኒ ነው፣ ቁጥሩንም አሁን ማወቅ አይቻልም። እና እነዛም ቢሆኑ ግን በዛ ዘመን ግን የተወሰነ አይተዋወቁም ነበር፣ አላቅም ነበር እኔ እንደዚህ ልዩነትም እንዳለ። በኋላ ግን ማላምናቸው ብዙ ነገሮች በተለይ መንፈስ ቅዱስ ጾታ፣ ልሳን፣ የተለያዩ ነገሮችን ብዙ አላምንም ነበር እኔ አልቀበልምም። ብዙ ሳነብ እንትን ይለኝ ነበር እና በኋላ እስቲ አልኩና ከተወሰነ ጊዜ በኋላ ማገላበጥ ጀመርኩ። ያው እድሜ ለጎግል፣ አሁን ጎግል ላይ የሚለቀቁ ሃይማኖታዊ የሆኑ ትምህርቶች አሉ። በተለይ መሰረታዊ የሆኑ አማድ የሆኑትን የቤተ ክርስቲያኑ ሚስጥር በተለይ አምስቱን ማጥናት ጀመርኩ። በፊትም በተወሰነ ደረጃ አውቃቸው ነበርና ዲቴል አላቅም። ያው ልጅ ሆኜም ስለሄድኩኝ ዲቴል እንደዚህ አላቅም። በእውነት ነው የምለው፣ አሁን በጣም ስመረምር የሚገርም ነገር ነው ያገኘሁት። ለመመለሴ ምክንያት የሆነኝ በማንበቤ ነው። ሚዲያ ላይም ሰምቼ አይደለም፣ ከተወሰነ ጊዜ በኋላ ነው መከታተል የጀመርኩት። አሁን እናንተ የምታደርጓቸውን ክርክሮች ስሰማ እሰማለሁ። አሁንም እንዲሁ ዝም ብዬ እኮ ቁጭ ብዬ የሰማኋችሁ ነው። ትላንትናም በተለይ ስለ ምስጢረ ስላሴ የቤተ ክርስቲያኗ ምስጢር ስታወሩ ነበር። ብዙም አልሰማውም፣ ተኝቼ ነበር። በኋላ ተኛው ስራም ስለነበረ ማለት ነው። እና በዚህ ምክንያት ነው ለመመለስ የበቃሁት። አሁን በዚህ አመት ውስጥ ወደ ቤተ ክርስቲያን ሄጄ የተወሰነ ትምህርቶችን ወስጄ ያው ንስሐ አባትን ለመያዝ ይዤ ያው ቀኖ ሰጥቶኝ ያው ባለፈው ከጾም በኋላ ቀኖና ስለማይሰጥ አሁን ከሰኞ ጀምሮ ጀምር ያለው ማለት ነው። በቅርብ ነው የጀመርኩት፣ ግን ካሰብኩ ቆይቻለሁ። ያው እንደምታውቁት ጠጋ ስትል ሰው አያምንህም። ያው የነበርኩበትን ነገር ስለሚያውቅ ሰው አያምናችሁም። ቆራጥም ሆነ እኮ በኮሚትመንት አስተምሮ እንደዚህ ነው እንደዚህ ነው ብሎ አሁን እናንተ እንደምታነቡት ዲቴይል ገብታችሁ እምነት የተለያዩ እምነቶችን የሚገርም ነገር በምስጢረ ስላሴ ጉዳይ እኔ ማምነው የነበረው እዛ ሆኜ አንድ አካል አንድ ባህሪ ነው ማምነው የነበረው። እኔ አሁን በቲክቶክ ላይም ሲነጋገሩ ስሰማ አንድ አካል ሁለት ባህሪ በጣም ገርሞኛል። እኔ የሚመስለኝ ካቶሊክ ብቻ ነው አንድ አካል ሁለት ባህሪ የምታምነው ብዬ ማምነው የነበረው። ፕሮቴስታንት ያምናሉ ብዬ አላምንም ነበር። ምስራቅ ኦርቶዶክስ ያምናሉ ብዬ አላምንም ነበር። አሁን ነው ያየሁት የመጣሁት እና በጥምቀት ላይም እንደዚሁ ጥምቀት ያው በተለይ የተለያዩ እንትኖች አሉ። እኔ የነበርኩት መሰረተ ክርስቶስ የሚባለው ቸርች ላይ ነበርኩ። እነሱ ማጥመቅ ያጠምቃሉ፣ መጥምቀያን ናቸው። ግን ያምን የተጠመቀ ይድናል ብለው ያምናሉ ብዬ ነበረ ማስበው። አሁን እዚህ ቲክቶክ ከመጣ በኋላ ክርክሩን ስሰማ ነው እንደዚህ አይነት ነገር ያወቅኩትና በተለይ እነዚህ ነገሮችን አሁን ዲቴይል ገብቼ በተለይ ማህበረ ቅዱሳንም ፖስት የሚያደርጓቸው አሉ። ብቻ እንትን አይሆንም፣ ኮፒ አይሆንም መሰለኝ የማህበረ ቅዱሳን። ያንዳንዱ ግን ኮፒ ይሆናል። ኮፒ እያደረኩ መጽሐፎችንም ዳውንሎድ እያደረኩ እያነበብኩ ነው። በራሴ ውሳኔ ነው። ብዙ የረዳኝም ሰው የለም፣ ግን እግዚአብሔር ረድቶኛል። ወደ በጣም የምቀናበት ስቀና የነበረበት በፊት በጣም ምክንያቱም አንዳንዴ ምናልባት አሁን እናንተ እዚህ ላይ ያላችሁ ልጆች ዲቴል እምነቱን በደንብ የምታውቁ እንደሆናችሁ አውቃለሁ። እኛ በእኛ ጊዜ ምንም ሳናቅ ነው ሄደን የምንከራከረው ነበር። በዛ ዘመን ከነበሩ
ልጆች ጋር ብዙም አልነበሩም። የዛን ጊዜ የተወሰኑ ናቸው በየሰፈሩ የነበሩት። በቃ የተወሰነ ጥቅስ ይዘን ሄደን እንከራከራለን። ያ ነገር ነው ብዙ ሊወስደን የቻለ። ሁለተኛ የምመሰክርላችሁ ምንድን ነው፣ ሊሄድ የቻልኩበት ምክንያት አንድ ጊዜ እንደዚሁ ብቻ በዛ ዘመን በእንትን ይዘምር ነበር፣ በአኮርዲዮና በክራር መዝሙር። አሁን እዛ ሲሄድ ነው የፕሮቴስታንት መዝሙር እንደሆነ ያወቅኩት። እዛ ይዘምራል መድረክ ላይ። ከዛ መድረክ ላይ ስንዘምር ጥል ተፈጠረ፣ ኃይለኛ ጥል ተፈጠረ። የጴንጤ መዝሙር ነው ተባለ። ከዛ ቤተክርስቲያኑ የሰንበት ትምህርት ቤቱ ተዘጋና የሰንበት ትምህርት ቤት መምሪያ መጥቶ አስጠርቀን አልሆንም። ከዛ በኋላ እንደገና ደግሞ ተበተነ። ምንድን የጴንጤ የሚባለው እንደዚህ እኔ አልገባኝም። ጥላ እንደዚህ እስቲ ቆይ ማየት አለብኝ ማየት አለብን አለና እኔና አንድ ጓደኛዬ የሆነ የት ነው ወሰደው ወሰዷቸው እንዳይባል የት ነው የምታመልኩት ብለን ጠየቅናቸው እና ነገሩን። ብቻ ቀን የቀናን ሙሉ ወንጌል የሚባለው ቸርች መሄድ ነው፣ እንትን አካባቢ ነው፣ ቀጠና ሁለት አካባቢ ነው። አርብ ቀን መሄድ ነው። አርብ ቀን ሄድን። የሆነ የድሮ አስተማሪ ያላቸው እሱ ነበር ሲያስተምር የነበረ የእግዚአብሔር ሰው የሚል እኛ እንደዚህ አይነት ስብከት አሁን ባለው ሁኔታ ያለውን ስብከት ሰምተን አናውቅም። በቤተ ክርስቲያን እንደዚህ አይነት ስብከት የተጀመረው መሰረታዊም ይሁን ጠለቅ ያለ ስብከት አሁን የምናውቀውን አይነት ስብከት የተጀመረው አሁን ነው በብዛት። የዛን ጊዜ ሰምተንም አናውቅም፣ ተደነቅን በቃ። ከዛ በኋላ አዲስ የመጣችው ሲባል ልጁ ሊነሳ ሲል ጓደኛዬ ኖ ኖ ኖ ቆይ ቁጭ በል አልኩት። ከዛ እንትን አላልንም፣ ግን ደጋግመን ስንሄድ ለካ ውስጥም ልጆች ነበሩ እዛ እንትን የሚሄዱ የሚማሩ ልጆች ነበሩ። ከእነሱ ጋር ወጣን። በቃ የወጣንበት ምክንያት ይሄ ነው። ግን ምንድን ነው እኔ ብዙ የማይጥሙኝ እንደዚህ ማንበብና መጠየቅ እወዳለሁ። በጣም ስንማርም መጠየቅ እወዳለሁ። ይሄ መጮህ የሆነ የሆነ ነገር መሆን እንደዚህ እንደዚህ መሆን አይመቸኝም፣ እሱ ነገር አይመቸኝም ብዙ ጊዜ። ሁለተኛ እንደዚህ አይነት የኛ አሁን እኔ የነበርኩበት ቤተክርስቲያን ያስቆማሉ፣ እንደዚህ የሚጮህ ሰው ካለ ያስቆማሉ። መካነ ኢየሱስም ትዝ ይለኛል ያስቆማሉ ስለነበረ አሁን አዲሶች ሲከፈቱ ለምን ሄዳችሁ ተብለን ይቆጡ ነበር በወቅቱ። ለምን ትሄዳላችሁ አዲሶቹ ጋር? አሁን የምታዋቸው እንዳሸን የፈሉት ነቢያት ምናምን የሚባሉት ጋር ለምን ትሄዳላችሁ እየተባለን በዘመኑ ብቅ ብቅ ማለት ጀምሮ ነበር ከቤተክርስቲያን እየተገነጠሉ እና ይቆጡን ስለነበረ እኔ አልሄድኩም። ግን ሳይ በጣም ነው እንትን የሚለኝ እና እስቲ ልናው ያው አሁንማ ያው በደንብ አንብቤም ስለመጣው ችግር የለብኝም እና ይሄ ነው ያለው። ምናልባት የምትጠይቁኝ ነገር ካለ እየጠየቃችሁኝ መልሳለሁ። ያው ሰንበት ትምህርት ቤት ተማሪ ነኝ ብያቸዋለሁ፣ ትንበርኩ ብያቸዋለሁ። የጠቀመኝ በተለይ ይሄ አማድ የሆኑትን ሚስጥሮች ስላሴ ሚስጥረ ስጋዊ እና ሚስጥረ ጥልቀት ሚስጥረ ቁ እነዚህም በደንብ ማወቄ ነው። ግን ስለ ስላሴ ደግሞ ትንሽ የእኛ ስለ ስላሴ የምንለው እና እነሱ የሚሉት ይለያያል። ያው ይሄ በደንብ ነው አይቼዋለሁ፣ በደንብ አሁን በደንብ አጥንቼዋለሁ። በጣም ተጠንቅቀው አባቶቻችን ምስጢረ ስላሴን በጣም ተጠንቅቀው ነው ያስቀመጡት። በጣም በማያሻማ ሁኔታ፣ በሚገባ ሁኔታ ነው ያስቀመጡት እና በጣም ጠለቅ ብዬ የሚያወቅኩት የኩነትንም ማንበብ ያለው ስለ ኩነትን በደንብ ያወቅኩት አሁን ማንበብ ሲጀምርና አንዳንድ ጓደኞች ጠጋ ማለትና ማወቅ ሲጀምር በደንብ ዲቴል አውቅ ያለው በተለይ ግራ የሚያጋባውም ብዙ ነገርም ያለው ምስጢረ ስላሴ እና ምስጢረ ስጋዊ ላይ ነው ችግር ያለው እና ጥምቀትም ያው የሚያምኑ አሉ፣ ማያምኑም አሉ። ቁርባን እኛ ቁርባን የምንለው እነሱ የጌታ እራት ይሉታል። ያው ስርዓቱም አሰጣጡም ስለሚለያይ ማለት ነው። ይሄ ነው ያለው። ምናልባት የምጠይቁኝ ነገር ካለ መመለስ ዝግጁ ነኝ። እንዳላበዛባችሁ ይሄ ነው ማታም ስለሆነ ለወደፊት ኮንታክት ታደርጉኛላችሁ እፈልጋለሁ። ምክንያቱም እንደናንተ አይነት ሰዎችን እፈልጋለሁ። እዮብን ብዙ ጊዜ ሰማዋለሁ ሲከራከርና
ኃይለኛ ልጅ ነው፣ ወጥሮ ነው የሚይዘው። አንዴ ከአዲሳ ከአማን ጋር ስትከራከር፣ አማን ሻሉ አሁን በቅርብ መነጋገሪያ የሆነው ልጅ ታስሮ የነበረው ልጅ ጋር ስትነጋገር ሰምቻለሁ። አንተን አንድ ቀን እኔ የሰማሁት ይሁን ግን ብዙ ጊዜ ገባ ወጣ ብሎ ከእነሱ ጋርም ሲነጋገር ሰማለሁ፣ እከታተላለሁ። ግን ብዙ አልቆይም እንጂ አያለው። ይህን ይመስላል። ሜቢ ለዚህ ነው አስገቡኝ ያልኳችሁ፣ አንዱ እኔ ስለሆንኩኝ ብዙ ነው የቆየሁት። ቀላል እንዳይመስላችሁ ጊዜም በልቶታል እና 87 እስከ 90 ምናምን፣ ከ90 ምናምን ደግሞ ምንም ውስጥ አልገባም፣ ምንም ውስጥ። የሚገርም ግን ባህሬ በፊት የተኮተኮተ ስለሆነ በፊትም በቤተ ክርስቲያን ያደግኩት በልጅነቴ ከቤተ ክርስቲያን ተለይቼ የማላቅም አባቴም ዲያቆን ነበረ እና ዲያቆን የነበረ ስለነበረ ያው ከተማ ሲመጡ እንትን ይሉ የለ ያው እኔ ከተማ ልጅ ነኝ፣ ተወልጄ ያደግኩት እዚህ ነው። ወደዛ የመራን እሱ ስለሆነ በቤተ ክርስቲያን ስላደግኩ ከምንም ነገር ነፃ ነኝ። ምንም ሱሳ ሱስ የሚባል ነገር በመሀል ላይ ዝም ብዬ በነበርኩበት ሰዓት እሱ ውስጥ የለውበትም። ያው ማንበብ ወዳለው አንባለሁ፣ መንፈሳዊ ነገርም ካገኘው አነባለሁ። በዚህ ውስጥ አሳልፌ ጊዜን ግን በጣም ተበልቷል። አሁን በቁጭትና በከፍተኛ ኮሚትመንት ተነስቻለሁ። ግን እንደናንተ አይነት ሰዎች ያስፈልጉኛል። ፎሎ ብታደርጉ ውስጥም ብታገኙኝ ብዙ ፎሎ አድርጌ ያለው አንተንም እዮብን። አሁን ቅደዛ ናቲ ነው የሚባለው ከላይ ያለው ልጅ ዳቆ ናቲ ነው ስትልፍ የነበረው መሰለኝ። እሱንም እንትን ፎሎ አድርጌ ያለው አሁን ነው መሰለኝ ያደረኩት። ፎሎ ባክ መልሱልኝ። እንደናንተ ሰው እንደናንተ አይነት ሰው ያስፈልገኛል። እድሜ በእርግጥ ከእናንተ ወደ 47 48 የምጠጋ ሰው ነኝ። ቤተሰብ አለኝ፣ የልጆች አባት ነኝ። ስለዚህ ትምህርት እፈልጋለሁ፣ መጽሐፍ፣ የተለያዩ ነገር ግሩፓችሁም ካለ ግሩፖቻችሁ ላይ ብገባ፣ ሁለተኛ ደግሞ እንደዚህ ላይፍ ገቡ አብሪያችሁ ገብቼ ብማር ደስ ይለኛል። ይሰማል አለ ነው አንዳንዴ ቀይ ያበራብኛል ና አይ በጣም በጣም አሪፍ አድርገህ ሀሳብ ገለብከው። ያ ጥያቄ ካለ በደንብ እገልጻለሁ። ችግር አዎ ይሰማል። ለሌላውም ትምህርት ይሆናል ብዬ ስለማስብ ምክንያቱም እኛ እነሱ ትንሽ በለጥ የሚያደርጉን ምንድን ነው ሰው ይይዛሉ የሚያደርጉን ምንድን ሰው እንትን ካለ በጣም የመያዝ እንትናቸው ከፍተኛ ነው። እኛ ደግሞ ትንሽ የመከታተል ሰውን አሁን እንደዚህ የሆን ደከም ያለን ወይንም ምናልባት ለመመለስ እንደዚህ ያሰብን ሰው አዎ አሁን ይሰማኛል። እኔ ጋብቻል አሁን መታል። በጣም ደስ ይላል ያጋራህን ታሪክ በጣም ደስ ይላል። እግዚአብሔር አምላክ ስሙ የተመሰገነ ይሁን። ስለ አንተ እግዚአብሔር እናመሰግናለን። እኔም ፎሎ ባክ መልሻለሁ። እዮባም ሌሎች ወንድሞችን ፎሎ ባክ ይመልሱልሃል። አንተም ደግሞ በፊት እዛ ህብረት ውስጥ የነበሩ ሰዎችን ደግሞ የበለጠ እየተባበርን ኦኬ እየተባበርን አንዳንድ ሰዎች የምጽፉ ኮመንት ቆይ በብሎክ ነው ማሰናበታቸው። የሆነ ኮመንት አይቼ ይቅርታ ዘመድኩን ወንድሜ እና አንተ ደግሞ እዛ ህብረት ውስጥ በነበርክበት ሰዓት ላይ ሌሎች ሰዎችም ደግሞ እዚህ ነገር ላይ ኢንቮልቭ ያደረጉ ሌሎች ወንድሞች የምታውቃቸው ሰዎች ሊኖሩ ይችላሉ እና ሜይ ቢ ከእነሱ ጋርም ደግሞ የበለጠ እያወራ እነሱም ደግሞ እውነተኛ የጌታ ቤተክርስቲያን እንዲያውቋት እንደምታደርግ ምንም አንጠራጠርም። እግዚአብሔር አምላክ በጣም በጣም ደስ ይላል። እግዚአብሔር ስሙ የተመሰገነ ይሁን። በጣም ደስ ይላል። ያው ከአሁን በኋላ ይሄ ቤት ቤት ነው። እየመጣ መማማር ትችላለህ። ገስት እየላክ እየገባህም ደግሞ ከኛ ጋር ቁጭ ብለህም ደግሞ ህብረት ማድረግ ትችላለህ። በጣም ደስ ይላል። እግዚአብሔር አምላክ ስሙ የተመሰገነ ይሁን። ደስ ይላል። ሜይ ቢ እዮብ የምትጨምረው ነገር ካለ ቀጥል። አይ እኔ አንድ ጥቅስ ብቻ ላነብ ነው። ሉቃስ ወንጌል ምዕራፍ 22 ቁጥር 32 ላይ ጌታ ኢየሱስ እንዲህ አለ፣ ስምዖን ስምዖን ሆይ እነሆ ሰይጣን እንደ ስንዴ ሊያበጥራችሁ ለመነ፣ እኔ ግን እምነት እንዳይጠፋ ስለ አንተ አማለድኩ ወይም ጸለይኩ፣ አንተም በተመለስክ ጊዜ ወንድሞችን አጽና ይላልና፣ ያው እኛ ያገኘነውን ሌሎች እንዲያገኙ ደግሞ ወንድሞችን ማጽናት አለብን። ሌሎችም ደግሞ ወደዚህ ህብረት እንዲጨመሩ፣ የወጡት እንዲመጡ፣ ያሉት እንዲጸኑ ማድረግ አለብንና ልክ ወንድማችን በአንተ የሆነ ሁሉ ደግሞ ለሌሎች እንዲሆን አንተም ደግሞ ስትመለስ ሌሎች ወንድሞችን ደግሞ ለማጽናት መስራት እንዳለብህ ነው። እና እንኳን እግዚአብሔር ረዳህ ነው የምለው። ጋድ አመሰግናለሁ። ምናልባት
ጥንትኔን ወደ ውስጥ ስትገቡ ብዙ ሰዎች በፊት ያደረግኳቸው ናቸው። ከዛ በኋላ ግን የኦርቶዶክስ ዘማሪዎችንም ሳገኝ እንትን አደርጋለሁ፣ ዲዩት አደርጋለሁ። ቢ እንትኔ ላይ የተቀመጡ ነገሮች አሉና ስሜ ደግሞ በስሜ ነው የገባሁት። ስሜ መቀየር አልፈልግም። ዘመድኩን ከበደ ነው የምታወቀው፣ በስሜ ነው ያለው አካውንቴ። አልቀየርም፣ አልቀየርኩም። ያው ሰዎችም እንዲያውቁ ስለምፈልግ ስለዚህ በቁርጠኝነት ስለተነሳው ያው መጀመሪያ ሰው ለሚጠየቀው ጥያቄ መልስ ለመመለስ የተዘጋጀ መሆን አለበት ብዬ አምናለሁ። ምናልባት እዚህ ውስጥ ያላችሁ ሌሎችም ገና ብዙ ያልበረታችሁ እና የቤተ ክርስቲያኗን ሚስጥር ወይንም ትምህርት ያላወቃችሁ ሰዎች ባትከራከሩ፣ ባትነጋገሩ ከሰዎች ጋር መጀመሪያ ብትማሩ ምክር እሰጣለሁ። ምክንያቱም ብዙዎቹ እኔም ድሮ ስንነጋገር የነበሩ ልጆች በጣም የሚቀራቸው እኔ እንደውም ጠይቃቸዋለሁ ብዙ ጊዜ የቤተ ክርስቲያኗ ሚስጥር እስቲ ኦርቶዶክስ ነህ አይደለ? እስቲ ኦርቶዶክስ የምታምነው እስቲ አማዶ ሚስጥር እስቲ አንዱ ንገረኝ ስል የማያውቁ ልጆች አሉ። እና እነሱን ለማሳትም ወይንም ለመውሰድም በጣም ቀላል ነገር ነው። ምክንያቱም እኛ እዛ ስቴ በደንብ ነው የምትማረው ትምህርት ትማራለህ በስነ ስርዓቱ። እኔ እንደውም በጣም ፈጣን ስለነበርኩ ቴዎሎጂ እናስባለን ትምህርትን ስጨርስ ተብዬ ሁሉ ነበረ በወቅቱ። እና ጠይቃለሁ፣ በጣም ፈጣን ነኝ፣ እመራለሁ፣ ምን እላለሁ። እና ያው ውስጥህ ግን ጥያቄ አለው፣ ሁሌ ውስጥ ጥያቄ አለው። በጣም እውነቴን ነው የምላችሁ፣ ቤተክርስቲያኔን በጣም ወዳለው። ኦርቶዶክስን ያሳደገኝ ስትሰደብ ደስ አይለኝም፣ ሰው ሲሰድብ ደስ አይለኝም። የስድብ እንትን የለኝም እኔ የሰው እምነትን መተቸት። እንደውም እኮ የድሮቹ ምን ይላሉ መሰለ፣ ግሬት ኮሚሽን የሚባል የምስክርነት የወጣ የምትመሰክርበት ስትመሰክር ምንድን ነው ማድረግ ያለብህ ይላሉ እነሱ፣ እምነቱን አትስደብ፣ እምነቱን አትስደበው ነው የሚሉት እነሱ። እምነት መስደብ የለብህም፣ አይሰማህም። ሁለተኛ ደግሞ ለተራበ ሰው መጽሐፍ ቅዱስ አትሰበከው፣ ዳቦ ስጠው፣ ዳቦውን ከበላ በኋላ ይሰማል የሚል ትምህርት ነው የበፊቶቹ ያላቸው። የአሁኖቹ ግን በጣም ሲሳደቡ የሰው እምነት ሲያንቋሽሱ ሳይ በጣም ነው የማዝነው። የሰው እምነት አይንቋሸሽም ማለት ሀሳብ ነው የሚመጠ ሀሳብን ነው በሀሳብ የሚሸነፈው። መጽሐፍ ቅዱስ ምን ይላል? መጽሐፍ ቅዱስ መሰረት አድርጋችሁ ነው ወይ ተብሎ ይባላል። እና እያንዳንዷን ነገር ሳጠና ጠቅሳላት መጽሐፍ ቅዱስ መሰረት ተደርጎ ነው እያንዳንዱን ነገር ሲያስቀምጡ በስነ ስርዓቱ ነው የተቀመጠው። በጣም በዚህ አባቶቻችንን አመሰግናለሁ። እኛ ልጆቻቸው ደግሞ ይሄንን አስጠብቀን መሄድ አለብን ብዬ አምናለሁ። ግን ገና መማር የምፈልግ ብዙ የሚቀረኝ መሰረታዊ ነገሮችን ባውቅም ብዙ ደግሞ ላውቃቸው የሚችሉ ነገሮች እንዳሉኝ የሚሰማኝ ሰው ነኝና ሆኜ እንግዲህ አብረን እናገለግላለን ብዬ አምናለሁ። አመሰግናለሁ። እሺ፣ ይበቃኛል። ይህን ያልከው እሱ ወንድማችን እግዚአብሔር አምላክ ስሙ የተመሰገነ ነው። ያው ዛሬ ደስ ደስ የሚሉ ነገሮች እየሰማን ነው። ያው የሚሰሙ ሰዎች ደግሞ አንድ ነገር ሜይ ቢ ጋይስ ተረጋጉ፣ ኮመንት ላይ ያላችሁ ሰዎች አንድ ቅድም በጣም የሚያስቅ ኮመንት እያየው ነበር። ሜይ ቢ ዮሐድ ያስተውላችሁ ከሆነ አንድ ሶል የሚባል ልጅ አለ፣ አንድ ፕሮቴስታንት ማቀው እና በስላሴ በማመን ነው የኃጢአት ስርየት የሚገኘው ወይስ በክርስቶስ በማመን ነው ብሎ ጽፏል። ባይ ዘ ወይ ፕሮቴስታንቲዝም እንደዚህ ነው የሚያረጋጉ፣ በቃ እንደዚህ ነው ላይክ ማይንድ ሴታቸው ራሱ እኔ ጌታ በሚያውቀው በጣም ነው የሚያሳዝኑኝ። ኢማጂን ጋይስ በስላሴ በማመን ነው የኃጢአት ስርየት የሚገኘው ወይስ በክርስቶስ በማመን እና እንግዲህ ሰባኪ ነው መጽሐፍ ቅዱስ የሚያስተምር ልጅ ነው በየመንገዱ የሚሰብክ ልጅ ነው እንደዚህ ብሎ የሚጽፈው እና አንዳንዴ ያሳዝናል። በየመንገዱ ነው የሚሰብከው? አዎ መንገድ ላይም ሰባኪ ሶል የድሮ ቲክቶከር ነው። አይ ታዲያ እነሱ ምን ያውቃሉ? ዝም ብሎ የዕለት አበል ተሰጥቶት እኮ ነው ትቢጮ ምን ያውቃል? ባለፈው ከየት ቤተ እምነት ነብየው እኮ አንዱ ቦሌ ላይ ያኔ አይ ጠብቄሽ የተገናኘን ቀን ማለት ነው። እና ምን ያውቃል? እኔ ነግሬው አይደል እንዴ ኦ እዛ ነኝ እንዴ ምናምን ያለው መዝሙሩ አንስማት። ገንዘብ የሚመጣ እንትን እኮ ከባድ ነው። አይ ብሩን እያየህ እንትኑን ትረሳዋለህ። ትምህርቱ በሬ ሆይ በሬ ሆይ ሳሩን እያየህ ገደል ገባ ሆይ ነው ምናምን የሚባል ነገር አባባል። ማን ነው በሬው? ማን ነው ሳሩ ትላለህ? ማን ነው ገደል? በሬውን አይቶ
መገናኛ የሚጮህ ነው ብሩን አይቶ። በጣም ከባድ ነው። እግዚአብሔርን አሁን ስላሴና ክርስቶስን ራሱ እንዲህ ነው የሚያነጻጽሩት። እግዚአብሔር አይ በስላሴ ነው ወይስ በክርስቶስ ንጽጽር? ስክሪንሻት አድርጌዋለሁ፣ ባይዘው ስክሪንሻት አድርጌዋለሁ። ላ አብዛኛው ፕሮቴስታንቶች ብትጠይቃቸው እንዲህ ነው የሚያነጻጽሩ። በስላሴ ስም ራሱ የሆነ በስላሴ ነው፣ በአብ በወልድ በመንፈስ ቅዱስም ነው ወይስ በክርስቶስ ነው? ኃጢአት ስርየት ብትላቸው በክርስቶስ ሌለች በአብ በወልድ በመንፈስ ቅዱስ እንደው ከባድ ነው ይላሉ ብዬ የዛኔ እኔ የለቀኩት ቪዲዮ አይታችሁ ከሆነ እዚህ ለቅቄው ነበር። የሚያድነው ኢየሱስ ማመን ብቻ ነው። ኦኬ፣ በአብና በመንፈስ ቅዱስ እውነት ይሄን ለመናገር በጣም በኢየሱስ ክርስቶስ ነው። በአብና መንፈስ ቅዱስ አያድኑም ነው ለመመለስ በጣም ነው የሚቸገሩት። እና እባካችሁ እባካችሁ ልቦና ግዙ ለማለት ነው። ጥያቄ ምናምን እንቀበላለን ወይስ መዝሙር ብለን መጨረስ? ዛሬማ እንትን ነው የደስታ ቀን ነው። ሜይ ቢ አንድ ጥሪ ሁለት ከፕሮቴስታንቲዝም እና ወንድማችን ናትናኤል ቢተው ወንድማችን ዘመድኩን ደግሞ መስመር ላይ ነው አሁን በቅርቡ ይጨርሳል። ከዛ ወንድማችን ሀብትሽ ወይም ደግሞ ናታኒም ደግሞ ከእስልምና ነው እንትን ያለው አንድ ጥሪ እናቀርባለን። ሜይ ቢ ዮባ መዝሙሩን ከመክፈቱ በፊት እግዚአብሔር የተመሰገነው ስለ ሁሉም ነገር። ፕሮቴስታንቶች ባይዘ ወይ እንደዚህ ጥሩ ልብ ያላቸው ፕሮቴስታንቶችም አለና አላችሁ፣ ላይክ በውስጥ ምጽፉም አላችሁ፣ ቴሌግራም ላይም በተለያየ መልኩ እንዴት እንደሆነ አላቅም ኮሚኒኬት የምታደርጉን አላችሁ። ግን ከዚህም በኋላ ደግሞ የምሬን ምንም እስቲ ሞክሩት፣ በቃ ሞክሩት። ጀስት በውስጥ አውሩንና እስቲ ምንድን ነው እውነት አለን የምትሉ ከሆነ ስለ የትኛው እውነት ነው የምታወሩት ብላችሁ ኮሚኒኬት አድርጉን። ይሄ ለጭቅጭቅ ለክርክር ምናምን ነገር ሳይሆን እዚህ ጋ ያሉ ወንድሞችን በሙሉ ሌሎች ወንድሞች አኬም አለ ሌሎች ወንድሞችም አሉና እና አቡ አሉ ኮሚኒኬት አድርጉንና ጌታ በረዳና ባገዘ መጠን ያው እግዚአብሔር ፍቃድ ሊጨመርበት ይገባል ሁሉም ነገር ላይ እና በዛ መልኩ ብናወራ አይ ቲንክ ብዙ ሰዎችም ይጠቀማሉ ብዬ አስባለሁ። ቀጣይ ደግሞ ወደ መዝሙሩ ዮባ ተቀበል። እሺ፣ ሁለት መዝሙር በተከታታይ እናደርገዋለን። ቅድም ስለሰማ ይቅርታ አድርጉልኝና ዲያቆን ናታኔም ተኝተው ነው ድምጻቸውናስ አረ ማይክ እያወራሁ በጣም አይሰማም ነው ድምፅ የተቀየረው። ቀጥሉ። አይ አንዱ ኮሜንት ላይ አይ እንደ ፖለቲካ ብሎ ጻፈ አንድ ጴንጤ እና ጴንጤ ሆነ ሲባል ግን ምን ይሁን እኮ ምናምን ይላል። ኦርቶዶክስ ሆነ ሲባል ግን አይ ፖለቲካ ነው። ይሄን አይምሮ ከየት አገኘው? የት ነው የሚታደለው? አይ ቲንክ መዝሙር እንኳን በደንብ ሰምተናል። ዛሬ ሜይ ቢ ቅርብ ሰዓት እየገባችሁ ያላችሁ ወንድሞች እናቶች ካላችሁ እግዚአብሔር ፈቅዶና ወዶ ሁለት ፕሮቴስታንት የነበሩ ወደ ህብረቱ የተቀላቀሉ ከዛ አንድ ደግሞ ወደ እስልምና የሄደ ወንድማችን ደግሞ ወደ ህብረቱ የተቀላቀለ በአጠቃላይ ሶስት ወንድሞቻችን ወደ ህብረቱ ተቀላቅለዋል። እግዚአብሔር አምላክን የምር በጣም ደስ የሚል ቀን ነው። እናትዬ ይሄ ደግሞ በአንተ ቤት በመሆኑ ያው የአንተ ቤት ማለት የእኛ ቤት ነው ቴክኒካሊ በእኛ ቤት በመሆኑ ትላለ በጣም ደስ የሚል ነገር ነው። ደስ የሚል ቀንም ነው። እግዚአብሔር አምላክ ስሙ የተመሰገነ ይሁን። ሜይ ቢ አቡዬ አሁን የገባሁና እስቲ ታች ያሉ ወዳጆችንም ሀይ በላቸውና የምትለው ነገር ካለ በልና አይ ቲንክ ወደ ማጠቃለሉ እንሂድ፣ ሰዓቱም ስድስት ሰዓት ስለሆነ። ሰላም ሰላም፣ እንዴት አመሻችሁ? ሁላችሁንም ሰላም ብያለሁ። ከላይ ያላችሁ ከስርም ያላችሁ 800 ምናምን ህዝቦች ሰላም ብያለሁ። ወደ ቅድስት ቤተክርስቲያናችን የተጨመራችሁም እንኳን ደህና መጣችሁ። እግዚአብሔር አምላክ ከኛ የበረታችሁ በእምነት በእውቀት በህይወት ከኛ የበረታችሁ ክርስቲያን ያድርጋችሁ፣ እኛን የምታስተምሩ ክርስቲያኖች ያድርጋችሁ። ብዙ ነገር ከዚህ በኋላ ነው እንግዲህ ጅማሬ ነው። ሰው ጀምራችኋል። ከዚህ በኋላ ብዙ የሚጠበቅ ነገር አለ። አንዳንድ ሰው ቁም ነገር እንዳናወራ ሊያሰናክለን ይችላል በህይወት ውስጥ እና ሳትሰናከሉ ማውራት ሊከብድ ይችላል። ብቻ ግን እንኳን ደህና መጣችሁ ወንድሞቼ። እንትን ኔት በጣም እያስቸገረ ስለነበረ የሆነ በጣም እየተቆራረጠ ነበረ እየሰሞኝ የነበረው እና ሜቢ ሪከርድ የተደረገውን ወይ ዩቲዩብ ላይ ምናምን በደንብ ሰማዋለሁኝ። ብቻ በቃ ይበቃኛል።